ባይሆን ጥሩ ነበረ ግን በመንገዳችንና በህይወታችን ውስጥ እንደዚህ አይነት ነገርም ያጋጥመናል በዚህ ያዘነ ያል ጊዜም ካለ ይቅር ተጠይቀ ያላገባ እንዴት የአንድ ትልቅ ቤት እምነት መሪ ይሆናል የሚል አንድ ቴዎሎጂካል ቤትም ነበር በአምበራር ውስጥ ታላስብ ነው የተገኘ የሶስቱ ቤት እምነት ብቻ 3ሳውን ሚሊዮን ሸፈነ ሌሎቻችን አየር ላይ ገረ የኢትዮጵያ ቤተ ክርስቲያን ተተኪ መሪዎችን በማዘጋጀት ረድገድ እየተሳካላቸው ናቸው ማለት ይቻላል መቼ እንደ ተማሩ ሳናቅ እኮ ዶክተር ተብሎ መጡ ሰዎች አሉ መንበሩ ይሞቃል ደስ ይላል ርሰብሔር መሆን በተለይ ወርድ ያለው እድል የሚያጓጓ አይነት ስሜት ይፈጥራል መሪ የሚሾመው እግዚአብሔር ነው የሚሰጠው እግዚአብሔር ነው በምሳኙ ኮንስፓሬሲ ይበሳል በቤተክርስቲያን ሽክ ውስጥ እኛ የተወሰነ ነገር አድርገን የምናልፍ ሰዎች ነን እንጂ ሁሉ ችግር ፈተን ከ እስከ ፈተን የምናልፍ ሰዎች ሄድ አይደለም ስልቹ አበረሰብ ነው ተፈጠረ አቋራጭ መንገድ ተጠቅሞ ወደ አመራር የመጡ አገልጋዮች አሉ ቤተክርስቲያን በብዛት በጣም ወንበሩ ላይ ተቀምጠ ስለማታቅ ይሆናል ምናልባት አንዳንድ መሪዎች ችግራችን ምንድን ነው ያስተማር ሰዎች ስበልጡና ከፍ ስሉ ምን የምንዋለን የትናንቱን ድካማቸው ነው እግራችን ስር ቁጭ ብለው መማራቸውን እንደ አንድ ድካም ቆጥረን አንደርማይን እናደርጋል እሱ አደገኛ አመለካከት ነው የእኛ ክብር ከተቋም ከቤተክርስቲያን መታነጽ አይበልጥምና መሪዎች ባለፉበት መንገድ ስላጠፋ ነገር ይቅርታ መጠየቅ አለበት ብዙ ቸርቾች ተጋጭተናል በቋንቋ ተጋጭተናል ፍርድ ቤት ሄደናል ራሱን ያሸነፈ ሰው ነው ይቅርታ የሚጠይቅ በህይወት የመጨረሻው ማለት ትልቁ ልንጋጠ ንደረገጥኩት ያን ነበር ሲከፈል የነሽተት ነበር የኢትዮጵያ ቤተክርስቲያን መሪነትን የቀዳ ነው ከፖለቲካው ይመስለኛል ክብር ጠቅላን ምስትራችን አንድ ጊዜ በሚዲያ ይቅርታ ጠይቋል የሚያስከትል የሚከተል ጠፋ እንጂ መተል ነው መፍትው መከተል ነው እይታ እንደሱ ነው ሰላም ጤና የፕሮግራማችን ተከታታዮች በየሳምንቱ እሁድ ምሽት በኢትዮጵያ ሰዓት አቆጣጠር ሁለት ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ እይታ የተሰኘው ግብራችን ጀምሯል እይታ እንደምታውቁት በአገር አቀፍ በቤተ ክርስቲያን ና ማህበራዊ ጉዳዮችን እያነሳ የእንግዶቹን እይታ የምንዳሰስበት ግብራችን ነው ለዛሬ ተተኪ አመራርን በወንጌላውያን ቤተክርስቲያናት ማዕቀፍ ውስጥ ለመዳሰስ እንግዳ ጋብዤ ላችኋለው እንግዳዬ የኢትዮጵያ ወንጌላያን ቤተክርስቲያናት ህብረት ምክትል ፕሬዚዳንት በመሆን እያገለገሉ የሚገኙ ሲሆን የኢትዮጵያ ህይወት ብርሃን ቤተክርስቲያን የልማት ድርጅት ደግሞ የቦርድ ሰብሳቢ ናቸው ከዚህ ቀደም በተለያየ የአገልግሎት መስመር ውስጥ ተሰልፈው እያገለገሉ ቆይተዋል መጋቢ ሰንበቶ በሽ ይባላሉ ከኔጋ ተተኪ አመራና አስመልክቶ ቆይታ እናደርጋለን እንደምትጠቀሙበት ተስፋ አርጋለሁ አብራችሁ

ደስ ብሎኛል ዛሬ ከእርሶ ጋር ጥሩ ቆይታ ይኖረ አንተ በለኝ እኔ አማርኛውም ስለማልች በእኛ ኮንቴክስት ትን የለ አንቱታ የለ ቋንቋ ውስጥ አማችን ብቻ ነው የሚትለው የምትለው እንጂ ሌላውን ጋሽ አባባ ነው የምትለው ከዚህ የተነሳ በጣም ሲናገር ነው ይቸገራል ሰዎች ብዙ እሱ ልምድ ለሌሎችም ማድረስ ጥሩ ይመስለኛል በጣም አመሰግናለሁ ዛሬ ተተኪ አመራርን አስመልክቶ ቆይታ እናደርጋለን ግን ከሱ ቀደም ብዬ አንዳንድ ሀሳቦችን ባነሳ ደስ ይለኛል ምክንያቱም ለዚህ ውይይት በተለይ ተተኪ አመራርን አስመልክቶ ለመጋበስ ሳስብ ከዚህ ቀደም የሄድካቸውን የአመራር ሂደቶችን ስላየውኝ እኛ በእድሜ የምንመለከተው የአመራር አካሄዳል ና አንተ ቀደም ባለ እድሜ ነው የሄድካቸው ና ለዚህ ውይይት ተገቢ ነው ብዬ ስላሰብኩ ነው ና እነሱም ብናነሳቸው ደስ ይለኛል ለምሳሌ የህይወት ብርሃን ፕሬዚዳንት የነበርክበትን ቀደም ብሎ ደግሞ የህብረቱ የቦርድ ሰብሳቢ በሌሎችም አካሄድ እስቲ የተወሰኑት እናንሳቸው አመሰግናለሁ ይህንን ድል ስላገኘው አብረን ከአንተ ጋር ብዙ ስራ ሰርተናል የኦርቶዶክስ ቤተክርስቲያን የወንጌል መምሪያም በነበርኩ ጊዜ ብዙ ዶክመንተሪዎችን አብረን ሰርተና በሚዲያ ብዙ አጊዜናል እና በዚህ አጋጣሚ ማመስገንም ይፈልጋለሁ እግዚአብሔር አምላክ ስጥልን የመጣሁበትን ባክራንድ ትንሽ ለማንሳት ረጅሙን መንገድ አጭር ማድረግ እግዚአብሔር እድል ከሰጣቸው ሰዎች መካከል አንዱ ነኝ ብዬ ያስባሉ በአመራር ውስጥ ሳላስብ ነው የተገኘሁት መሪ ሆናለው ብዬ ብዙ ጊዜ አላስብ አሁን አለውበትም ሌላም ያለፍኩባቸው መንገዶች ውስጥ ምችለውን ሁሉ ያው ችግር ሲፈጠር መፍትሄ አካል ለመሆን ምናልባት ያን ጥረቴ ኤክስፖዝ አድርጎኝ ይሆናል እግዚአብሔር በዛ መንገድ ውስጥ እድል ሲሰጠኝ አለፍ ያለሁ በአጥቢያ ክርስቲያኑ ውስጥ መጋቢ ሆኝ አገልግ ያለው ወራንቻ መጻ ቅዱስ ትምህርት ቤት የሚባላለ ቤተ ክርስቲያን ውስጥ እሱ የባብል ስኩሉ ዳይሬክተር ሆኝ ሁለት ዓመት አገልግ ያለው በዛ ደግሞ ክፍለ ማህበር የሚባለውን ዋን ነጻፊ ሆ አገልግ ያለው የህብረት የሚባል መዋቅር አለው ቤተ ክርስቲያን በዛ በህብረቱም ስራ አስፈጻሚ ኮሚቴ አባል ሆኝ አገልግ ያለው ኢትዮጵያ ኤርትራን ቤተክርስቲያን የቦርድ አባል ሆኝ አገልግ ያለው የሚሽን ዲፓርትሜንት ኃላፊ ሆኝ አገልግ ያለው እንደገናም ደግሞ የወንጌል መምሪ ኃላፊ ሆ አገልግያለሁ መጨረሻ የኤርትራን ቤተክርስቲያን ፕሬዚዳንት ሆ ያለው እግዚአብሔር ድል ሰጥቶኝ በዋናነት እነዚህ ያለፍኩባቸው የአመራር መንገዶች በላይ የእግዚአብሔር ቃል አገልጋይ መሆነን ሰው እንዲያቅልኝ የሚፈልገው ስራዬ እሱ ነው በዋናነት የነፍሰ ጥሪ መክልት የሚለው እሱ ነው በአመራር ማለፌም ደግሞ አገልግሎትን እንዲያሳልጥ የተለያዩ መድረኮችን እንዲያገኝ እድል ሰጥቶኛል እድል ነው እግዚአብሔር ስም የተባረከ ይሁን እግዚአብሔር በዚህ ሁኔታ እድል ሰጥቶኝ አሁን ያለውበት አለሁ። በአንተ ድሜ የተጓዝክባቸው ቦታዎች ትንሽ ፈታኝ የሆናሉ ብዬ ስለማስብ በተለይ ትልቅ ዲኖሚኔሽን ቤተ እምነት የምንለውን ተቋም በፕሬዚደንትነት እስከ መምራት ስለደረስክ በዛ ጉዞ ውስጥ ቀላል ይሆናል ብዬ አላስብም መሪነት በራሱ ቻለንጂንግ ቢሆንም ግን በአንተ እድሜ እዛ ጋር መሆን የምንጠብቀው እድሜዎች ስላሉ ማለት ነው ዛሬ ስለ ተተኪ መሪ ነው የምናወረው እና ተተኪ መሪ ወይም ተተኪ አመራር ስንል ምን ምን እያለን ነው ተመልካቾች እንዲረዱን ተተኪ አመራር በምናስብበት ጊዜ እንግዲህ አሁን በቤተ ክርስቲያን ኮንቴክስት በመጽሐፍ ቅዱሳዊ ኮንቴክስት ነው የምናውራው እና እግዚአብሔር ለሰዎች ያጋራቸው ባህርያቶዎች አሉ ያላጋራው ባይሮ እንዳለ ሁሉ በቴዎሎጂ እግዚአብሔር ለሰዎች ያጋራቸው ባይሮች አሉ እና አንዱ እግዚአብሔር ለሰው ያላጋራው ዘላለማዊነት የሱ ነው ሰዎች የሆነ ቦታ ይጀምሩና የሆነ ቦታ እንዲያፕ ያደርገው ፍርስ ዘላለም ህይወት አለን በምድር ላይ እስካለን ድረስ ዘላለም የሚኖር እሱ ብቻ ስለሆነ የምናገኝበት የአመራር እድልም በጊዜ የተገደበ ነው በጊዜ የሚፈጸም ነው በተርም የሚፈጸም ነው እግዚአብሔር በሰጠህ ጊዜ አቅም ውስጥ የሚፈጸም ነው እና በተለያየ በቤተ ክርስቲያን አሰራርም ሆነ በተፈጥሯዊ ጉዳይ አንድ መሪ የሆነ የተሳካለት መሪ የሆነ ሰው የአመራር ጊዜው የሚያበቃበት ጊዜ አለ መምራት የማይችልበት ሁኔታ አለ ጤንነት ይገድበሃል የቤተ ክርስቲያነቱ ወይም የድርጅቱ መዋቅር ይገድበሃል ከዚህ የተነሳ መምራት የማትችልበት ሁኔታ ስላለ ጊዜ ሊመጣ ስለምችል አገልግሎቱ የጀመርኩ አገልግሎት ደግሞ መቀጠል ስላለበት አገልግሎቱ ለመቀጠል የሚታስብ ከሆነ ቀጣይ አንተ በለለህበት ጊዜ አንተ መራሆን ተቋም ማን እንደምራ አስቀድሞ ማሰብ እና ለዚሳ የሚሆን ሰው በአላማ መስራት ማለት ነው ይህንን በመጻ ቅዱሳችን ምሳሌ አድርገን እያሱ ማለት ሙሴን ልናነሳ እንችላለን ሙሴ እስራኤል የመራ በጣም ታላቅ መሪ ነው በእስራኤል ታሪክ ውስጥ በመቅዱሳችን ውስጥ ብዙ ጊዜ በምሳሌነት የምነሳ መሪ ነው ያ መሪ የአንተ ጊዜ ያበቃል እግዚአብሔር አንድ ጊዜ ተራራ ወሰደው ለእስራኤል ይሰጣሉ ብዬ ቃል የገባሁት ምድር ይሄ ነው ብሎ ካሳየው በኋላ ከዚህ በኋላ ግን ያው አንተ ታ ያለ ትደርስም አለው ሙሴ የጠየቀው አንድ ጥያቄ ብቻ ነው ሁሉ ጊዜ ለፊች እንዴት ከዚህ በኋላ ተርሚ ያለቀ ትለኛል ህዝብ ማን ተቀብሎ ይመረዋል የሚል ጥያቄ ነበረ እግዚአብሔር የስጋ ለባሽ ሁሉ አምላክ ማህበሩ እረኛ የሌለው ህዝብ እንዳይሆን በፊታቸው የሚወጣ በፊታቸው የሚገባ መሪ ያስፈልገዋልና መሪ ሹመው አለ መሪ የሚሾመው እግዚአብሔር ነው የሚሰጠው እግዚአብሔር ነው እግዚአብሔር የሚያስነሳቸው መሪዎችን ነው መመልከት የሚገባን እግዚአብሔር በዛ ቦታ ምን አለው ጥበብ መንፈስ ያለበትን የአንተ ተከታይ የሆኑ ያሱን በህዝብ ፊት አቁሞና ሹመው እዘዘው ህዝብ የሚከተለው ዘንድ አድርገው ሪስክ ውሰድ አለው ሙሰም ያንን አደረገ ብዙ ምሳሌዎች ማንሳት እንችላለን ተተኪ ማለት ተተኪ ማዘጋጀት ማለት እግዚአብሔር እድል ሰጥቶ እያለ ጊዜ ሳያልቅ ተርሚ ሳያልቅ አጠገቢ አቆይተ ሰውን የምትሰራውን እያሳየ የምትወስነውን እያሳየ ሲተትንም ድካሜንም እያሳየ ማብቃት ማለት ነው ከተካፈልናቸውና ካልተካፈል ካልተካፈልናቸው ባህሪዎች አንዱ ዘላለማዊ መሪ አለመሆናችንን ጥሩ ይመስለኛል ብዙዎች ቢያደምጡት ተገቢ ነገር ይመስለኛል እኛ በተርም ጨርሰን የምንሄድ ነን የሚለው ነገር ከአነሳህልኝ ነገር አንጻር እንግዲህ አንድ ራእይ ወይም አንድ ቤተ እምነት ልንል እንችላለን ወደ ታየለት መሄድ ካለበት ከሙሴም ተነስተን ካየን መድረስ ካለበት ህዝቡ እያሱ ያስፈልጋል ብለን ካሰብን የኢትዮጵያ ቤተ ክርስቲያን ተተኪ መሪዎችን በማዘጋጀት ረድገድ የተሳካላቸው ናቸው ማለት ይቻላል ፓስተር መስቀለኛ ጥያቄ ነው አልተሳካም ብዬ እንዳለ ያው ቤተክርስቲያን በተለያየ ጥረት ስራዎች እንድየሰራች እንደሆነ ያለው ተተክ መሪዎችን ለማዘጋጀት ሁሉም ቤተ እምነቶች አሁን እኔ የኢትዮጵያ ወንጌላውያን ቤተክርስቲያናት ብረት ነው እና ከዚህ በፊት ቤተ እምነት ውስጥ በነበርኩም ጊዜ እንደ ቤተ እምነት መሪ ከነ በፊት የነበሩ መሪዎችም ሲሰሩ የነበሩት ስራ አለ እኔም መሪ በነበርኩ ጊዜ ለመስራት ጥለው ነበሩ ስራዎች አሉ እምነቶች ከዚህም የተነሳ ባብል ስኩሎች አላቸው አገልጋዮቻቸውን ያስተምራሉ ያሰማራሉ ይልካሉ እና አይነት ጥረቶች ያሉ በጣም የሚንበረታታ ነው አንዱ ክርስቲያን መሪ እንዳታጣ መሪ የምናዘጋጅበት መንገድ አንዱ ነው በሌላ መልኩ ደግሞ ቻለንጅ ፉል የሚሆነው ደልብሬትሊ እየተሰራ ነው ወይ መሪ ማዘጋጀት እንግዲህ በብል ስኩል ማለት ብቻ አይደለም መሪ ማዘጋጀት አልሆን ተብሎ በመጻ ውስጥ ያሉ አሁን ምሳሌዎችን ማንሳት እንችላለን ልክ ሙሴ እንዳዘጋጀው ኢየሱስ ክርስቶስ ተከታዮችን እንዳዘጋጅ እነ ጳውሎስ እንዳዘጋጁ በዚህ ልክ እየተሰራ ነው ወይ የሚለው በጣም መስቀለኛ ጥያቄ አድርገዋል በዚህ ልክ እየሰራን ነው ብዬ አላስብ ለምንድን ነው ሽግግሩ የኢትዮጵያ ቤተክርስቲያን የአመራር ሽግግር ያው ስለ ሊደርሽፕ ትንሽ ሊደርሽፕ ተማሪ ነኝ ራስን እንደ ስኮላር ባላስብም ኤክስፔሪንሻል መሪ ነኝ በአመራር ውስጥ በተግባር ያለፍኩ ሰሆነኝ እና በተግባር የሚያየሁት ከንባብ የሚያየሁት የኢትዮጵያ ቤተክርስቲያን መሪነትን የቀዳ ነው ከፖለቲካው ይመስለኛል በጣም በፍጹም ትትና እናገራለሁ ይሄንን ጨለምተኛው እኛ አይደለም ጀነራል ዝም እያደኩ አይደለውም ከዚህ በፊት አንድ ጥናት ወንድማችን ተስፋውን አጥያ አድርጎ ነበር ኢትዮጵያ ቤተክርስቲያን ሊደርሽፑን የቃኘው ኢንፍሉዌንስ ያደረገው ነገር ምንድን ነው የሚል ማስተርሳቸውን የሰሩት በሱ ጽሁፍ ላይ ነው እና ተስፋውን ማንተ ስለሚታቀው ንኮት ያደኩት በዛ ያነሳው ያነሳቸው ሶስት ነገሮች አሉ በዛ ጥናት ውስጥ አንደኛው የኢትዮጵያ ቤተ ክርስቲያን አመራሩን ፍልስፍናው ኢንፍሉንስ ያደረገው አንዱ ለረጅም ጊዜ ከአራተኛው ክፍለ ዘመን ጀምሮ በእኔ እውቀት በኢትዮጵያ ውስጥ ለት በሃይማኖተኝነት የቆየው እንደ ቤተ ክርስቲያን የቆየው የኦርቶዶክስ ቤተ ክርስቲያን ቤተ ክርስቲያን ና ካልቸር አብዛኞቻችን ወንጌላዊያን ከዛ አይደለም የወጣ ነው ያ የኦርቶዶክስ ቤተክርስቲያን የአመራር ማለት ፍልስፍናው ኢንፍሉዌንስ በተወሰነ መልኩ ኢቫንጀሊካን አድርጓል የሚል ነው አንዱ የእሱ ድምዳ ሁለተኛው አፍሪካዊ ባህል ነው ሶስተኛው ያነሳው የሚሶናዊያን ባህል እነዚህ ነገሮች አሉ እኔ ደግሞ የሚጨምረው የሊደርሽፕ ትራንዚሽኑ በተለይ ከፖለቲካው የቀዳን ይመስለኛል ይሄ ምናልባት ያላሰብኩትን ጥያቄ እንዳቀርብልህ እድል ይሰጠኛል ይመስለኛል ቤተ ክርስቲያናት የሚከተሉት ፍልስፍና አገልጋይ መሪነትን ይመስለኛል ምክንያቱም የምንከተለው ከክርስቶስ ስለሆነ እሱ አገልጋይ መሪ ስለነበር እና ቤተ የሚከተሉት ፍልስፍና የሚተገብሩት ማለት ሳይሆን የሚጠበቀው አገልጋይ መሪነት ነው ምናልባት ፖለቲካው ግን ደግሞ የራሱ የአመራር ፍልስፍ ና ይኖረዋል አገልጋይ መሪነትን ብዙ አሁን የሚፈልጉ ይኖራል አይኖርም የማይከተልም ሊኖር ይችላል ግን ደግሞ ምናልባት ኮንስፓይሪሲ የምንለው ይሄ አይነት አካሄድ የሚከተል ይመስለኛል ያኛው ምክንያቱም ለመምራት ስለሆነ የሚሄደው እና ኮንስፓይሪሲው እኛ ጋር ይታያል የማለት ሊሆን ይችላል በእኛ መካከል አለ ያው አንዳንዱ ቅድም እንዳልኩ መስቀለኛ ጥያቄዎችን እየጠየቅ ከተቋማት ጋር ልታጋጨኝ አልፈግሪያሊቲ እውነታዊ እሱ ስለሆነ ያለው በመዛኙ ኮንስፓሬሲ ይበዛል ክርስቲያን ሊደርሽፕ ውስጥ ይበዛል መገለጫውም አሁን እኮ የሆነው የሆነው ታዲያ ከዚህም የተነሳ ነው በእውነት ቆም ብለን ብናስብ ልከባሪያት እንዳደረጉት ሙሴ እንዳደረገው ክርስቶስ እንዳደረገው ክርስቶስ እኮ ተከታዮችን በእግዚአብሔር ፊት ጸልየው ነበር አደ ያደረገው ሙሴም እግዚአብሔርን አደለ ጠየቀው ጳውሎስም እንደሱ አይደለም ያደረገው እኛ በዛ በመንፈስ ቅዱስ አደለም በመንፈስ ቅዱስ መንፈስ ቅዱስን ጠይቀን መንፈስ ቅዱስ በሚሰጠን ምሪት መሰረት አድርገንም አደለም ኢቭን መሪዎችን አውጥተን ባወጣ ነው መሪዎችንም እግዚአብሔር አይቃወም አሰራራችን አይቃወም አሰራሩን እንኳን ተከትለን ብንሄድ የተሻለ ነው ግን ብዙ ጊዜ የአመራር ሽግግሮች ኮንስፓሬሲ ይበዘዋል ቸርች ፖለቲክስ ይበዛዋል ቸርች ፖለቲክስ በለ መጫወት ካልቻል መሪ የመሆን እድሉ ትንሽ ነው ስለዚህ ተተኪያዊ መሪዎች ኮንስፓሪሲ ተማሩ እያልካቸው እንዳለንበትት መለሳለሁ አንድ ወቅት የህይወት ብርሃን ቤተክርስቲያን ላይ የወሰዳችሁትን አካሄድ ምናልባት ለሌሎችም እንዲጠቅምም ብናነሳው ተተኪ አመራር ላይ ጥሩ ነው ብዬ አስባለሁ ለምሳሌ አንድ ወቅት ሁላችሁም በወጣት የተተካችሁበት አንተም ወደ አመራር የመጣህበት አጋጣሚ ነበር ፕሬዚዳንታችሁም ወጣት የነበርበት እንዲሁም በትዳር ውስጥ ያላለፈ ሰው ፕሬዚዳንት ሆኖ እምነቷን የመራበት ወቅት ነበር እና እሱን ልምድ አንሳልን እና እሱ ላይም አንዳንድ ሀሳቦች እንጫወት እውነት ነው ምናልባት በኢትዮጵያ ቤተክርስቲያን ታሪክ የመጀመሪያውም ኤክስፔሪንስ ሊሆን ይችላል የለም አለልም ግን ስከማቀው ድረስ በዚህ ደረጃ መሪዎች ሲሾሙ በዛ ልክ ወጣት የሆኑ መሪዎች ይፈራል ወጣቶች ብዙ ያው እንደሚባለው ኤክስፒሪንስ የሚያንሳቸዋል ያአሁኔት ነው ኤነርጂ ነው ያላቸው እንጂ ብዙ በልምድ የተፈተኑ ስለአይደሉ ወጣቶች ሰባመራር ላይ ሲመጡ አመኔታው በጣም የሚያሳስብ ይሆናል ያን ጊዜ በእግዚአብሔር አሰራር ሆኖ ወይም አጋጣሚ እግዚአብሔር ድል ሆን ብዙ ወጣቶች ወጣቶች ብቻ ባንልም ምክንያቱም በመካከላችን ያን ጊዜ ከኔ በፊት የነበረው ፕሬዚደንት ቅድም ትዳር እንኳን ሳይመሰረት ላጥ ሆነ እያለ ፕሬዚደንት ሆኖ ተመረጠው ፓስተር ፍሬው እኔም ነበር ኮንጌል መምሪ ኃላፊ ሆኘ ከእኛ ጋር ደግሞ ፓስተር ጌት ነበር ፓስተር ጌቷ እያለው የቦርድ ሰብሳቢ ሆነው ማለት ነው ስለዚህ ፓስተር ጌቱን የሚያህል ትልቅ አባትን በመካከላችን አሉ በወጣቶች ብቻ የተተኩበት አይደለም ግን በቢሮ ደረጃ የሚበዛ ወጣት ነበረ ቆልፍ አመራር ውስጥ የመጣ ነው ያንን አመጣጥ የመጣንበት ትልቁ ነገር በቤተ ክርስቲያናችን አንዳንድ ጊዜ ወደ ኋላ ሄደ አንዳንድ መሪዎችን ማመስገን በጣም አስፈላጊ ነው ብዬ አስባለሁ ከኛ በፊት የነበረው አመራር ውስጥ አንድ መጋቢ ዘሪውን ታውቋለን ዘሪውን ደጉ ዘሪውን ደጉ በነበረበት ጊዜ በቤተ ክርስቲያን ውስጥ ወጣቶቹ በደንብ ፕሮሞት አድርጎ ነበር በዚህ ሚዲያ ላይ እንደው በመሰግናቸውም ደስ ይለኛል ብዙ ጊዜ ይናገራለሁ የሳቸውን ሊደርሽፕ ኳሊቲ ሪስክ ይወስዳለሁ በወጣቶች ህይወት ላይ ሪስክ ይወስዳለ እኛ በአንድ ይበቅልን አይደለም በመጣንበት መንገድ የነበሩ አባቶች አሉ አ ቤተክርስቲያናችን ውስጥ በየመዋቅሩ እንከረጅ ያደረጉ በእኛ ህይወት ውስጥ እንድንሳሳት ይፈቀዱልን ሲተታችንም የታገሱ መሪዎች አሉና አንዱ እሱ ነው እና እሱ ያን ጊዜ መሪ በነበረ ጊዜ እንድንማር እድል ሰጠን ስኮላርሽፕ ፈላልጎ የተለያየ መጻቅዱስ ትምህርት ቤቶች ተቋማት ገብተን እንድንማር እንድንማር ብቻ ሳይሆን በተግባርም ደግሞ በህዝቡን ፊት እንድንታይም አንዳንድ መድረኮችን በመፍቀድ በፐር እንድናቀር እንድናገለግል እነሱ ቁጭ ብለው እኛ እንድንናገር እድል እየሰጠ የመራበት ወቅት ነበር እሱ ያው ሊደርሽፕ ተርሞን ጨርሶ ከሄደ በኋላ ነው እኛ ወደ አመራር የመጣ ነውና አንዱ እርሾ እሱን ይመስለኛል እኛ ኤክስፖዝድ ሆነን በዝቡ ፊት እንድንታይ ያደረገው በኋላ እኔም ወንድማችን ፓስተር ፍሪዮም ከእኔ ጋርም የነበሩ ሌሎች መሪዎችን በመተን ባገለገልን ጊዜ ያንን ጊዜ እግዚአብሔር ተጠቅመዋል ወንድማችን ፍሪዮ ትዳር ሳይመሰርት መመረጡ በራሱ አንዱ ኮንትሮቨርሻል እሹ ነበር በጣም ከባድ ይመስለኛል በጣም ኮንትሮቨርሻል በጣም እሹ ነበር ያላገባ እንዴት የአንድ ትልቅ ቤት እምነት መሪ ይሆናል የምል አንድ ቴዎሎጂካል ቤትም ነበር ክርክር ሁሉ ተደርገዋል በመካከላችን የነበሩ አባቶች በቅንነት ምናሉ አዎ ያገባ ከሆነ የአንድ ምስት ባል መሆን አለበት ይሄ ለሊደርሽፕ ኤክስፒሪየንስ የተጠቀሰ እንጂ አንድ መሪ የግዴታ ማግባት እንደ ሪኳርመንት መታየት የለበትም የሚለው ውሳነ ተሰጠና ይሱ ተመረጠ በኋላም ያላሳፈረንም ትልልቅ ስራዎችን ሰርቶ ቤተክርስቲያናቸው ውስጥ አዲሶች አንተ የሚያየው ያን ለማድ ነው እና ምናልባት በዚህ ውስጥ ተጨማሪ ጥያቄ ካለ አሰፋለሁ ምክንያቱም አንድ በተለይ ላነሳ የነበረውን ነገር ስለነካኸው ትንሽ ብትዳስሰው ደስ ይለኛል ምን ያህል ለተተኪ መሪ አዘጋጅተው አችሁ ነበር ቤተ እምነቷ እናንተን ወደዛ አመራር ስታመጣ የሚለውን ማንሳት ፈልጌ ነበር እና በተለይ ፓስተር ዘሪውን ደጎ የሰሩትን ነገር ስታነሳልኝ በደንብ መብራራት ያለበት ይመስለኛል ሌሎችም ተተኪ መሪ ማለት ድንገት የሆነ ቦታ ላይ የምታገኘው ሳይሆን ቅድም ካነሳው ነገር አንሳር ከታች ተሰርቶበት መድረስ ያለበት ስለሆነ እና ምናልባት እሱ ላይ ትንሽ እንድትጨምር ነው እኔ ወደ አዲስ አበባ ባይብል ስኩል የመጣሁበትን ታሪክ ልንገር እኔ ገጠር አገልጋ ነ እንደ ማንኛውም ገጠር አገልጋ ከብት ጠብቄ ፍየል ጠብቄ በግ ጠብቄ ገጠር ልጅ የሚያልፍበትን መንገድ አልፌ ሁለት ሰዓት ትምህርት ቤት መሄጃ መሄጃይን ሁለት ሰዓት መመላሻይን አራት ሰዓት በቀን እየተመላለስኩ የተማርኩ እና ብዙ የገጠር ላይፍ የማቅ ሰው ነኝ ከዛም እግዚአብሔር ላይ አገልግሎት ጠርቶን ስለነበር ሀይ ስኩል ጨርሼ ዩኒቨርሲቲ ወይም ኮሌጅ አልገባሁም ቸርች ፕላንትር ሆ ሳገለግል ነበር ገጠር ሲዞር ነበር በዛ እያለን ፓስተር ዘሪሆን ያ ዋና ጻፊ ነበር ፕሬዝዳንት አልሆነም እኛ የነበርንበት ክልል መጣ እየጎበኝ እኔ አስተርጋሚው ነበር እሱ በማርኛ ስናገር እኔ ለጉባኤ መልእክት አስተላልፋለሁ እዛ ዋየኝና ይህ ልጅ የሚያደግ ልጅ ይመስለኛል ማሳደግ አለብን ባይብል ስኩሉ ገብትሃል ወይ አለኝ አልገባሁም አልኩት ትምህርት ቤት ይምጣ ላኩት አለ እዛም የነበሩ መሪዎች ከነጋር የነበሩ መሪዎች በጣም ቅን መሪዎች ናቸው ላኩኝ ባይብል ስኩል ስኮላርሽፕ አግኝቼ እንድማር መጀመሪያ አዲስ አበባ እንዲመጣ ምክንያት የነበረው ምሱ ነው እሱ ብቻ አይደለም አብረን በነበርን ጊዜ ብዙ ጊዜ እኔ ካደኩበት ባህል ተነስቼ ወይም ፐርሰናል ካራክተርም እየተነሳ ብዙ ለፊት ሰው አይደለሁ ፊትለፊት እንዲወጣ እጀን ይዞ አጠገቡ እንዲያስቀመጠኝ እያላበኝም እንኳን እየፈራውት ና ከነጋር ጋር እያለ እያስተዋወቀኝ ብዙ ርስክ ወስዷልና አንድ በዚህ ጊዜ እንደውም እሳቸውንም እያመሰገንኩ መሪዎች ተከታዮችን የምንፈልግ ከሆነ ርስክ መውሰድ አለብን በነሱ ድካም ላ አባራ ጳውሎስ ታናሽነትን ማንም አይናቁ አደለም ያለው ጢሞቶስን ታናሽ ሰው እርኮ ነበረ ጢሞቶስ አትፍራ ነው ያለው በጣም የሚፈራ ሰው ነበረ በጣም ፈጣጣ አልነበረም ብልህ ማለት በሰዎች ፊት የምናገር ድፍረት ያለው ሰው አልነበረም አትፍራ ታናሽነትን ማንም አይናቀው እያለ አንድ ብላቴና ርስክ እየወሰደ እንዳደረገ ሁሉ እንዳሳደገ ሁሉ ከኛ በፊት እና በመንገዳችን የነበሩ መሪዎች ጥሩ መሪዎች ነበሩ እኔ በጣም ግረትፉል ነ ቅድም ኢትዮጵያን ቤተክርስቲያን በብዙ አንስጭ ያለው ግን በአጥቢያ ቤተክርስቲያንም ከእኔ ጋር ያገለገሉ መሪዎች ላይ በጣም ግሬትፉል ነኝ እንዲ አሳድገውኛል እነሱ ቁጭ ብሎ ማስታወቂያ እንዲናገር አድርገውኛል በሰዎች ፊት መቆምን አለማምደውኛል ሲሳሳት እንኳን ሞራሌ እንዳይሰበር ተጠንቅቀው መክረውኛል እና ያ ያአግዞኛሉ እያስባል አዲሱ አመራር ምናልባት በወጣት የተተካው ተተኪ ተብሎ የመጣው አመራር ምን ምን ለውጦችን አመጣ ምን ጥሩ በጎጎኖች ነበሩ እግዚአብሔር መስገን የእኛ ቤተክርስቲያን እንደ ሌሎችን ቤተምነቶች በኢትዮጵያ በተለይ በነፃነቱ ሽግግር ወቅት ጊዜ ነጻነት የሚለው የደርግ ስርዓት ከወደቀ በኋላ ቤተክርስቲያን ከስርዓት ወታ ወይም ተፈታ ተከፍታ የተዘጉ በረሮችም ተከፍቶ በአደባባይ ወታ ማለ ከጀመረች ጊዜ ወዲ የነበረው ነው ማለት ነው እና ከዛ በኋላ ብዙ የኢትዮጵያ ቤተክርስቲያን ተፈትናለች በተለይ በዚህ ነፃነት ተብ አንፃራዊ ነጻነት ጊዜ ተብሎ የሚታስብበት ወቅት ብዙ ቸርቾች ተጋጭተናል በቋንቋ ተጋጭተናል ፍርድ ቤት ሄደናል የተለያዩ ታሪኮች ነበሩት ቤተክርስቲያን የእኛም የዛው ሰለባው የሆነችበት ወቅት ነበር ግጭቶች የነበሩበት ወቅት ነበር መሪዎች ያዘኑበት ታሪክ የነበረው ወቅት ነበር ፍርድ ቤት የቆምንበት ታሪክ ነበር እንደ ህይወት ብርሃን ነው የሚናገረ እና ከዚህም የተነሳ ያዘኑ የቆሰሉ ቤተክርስቲያን እንቀየሩ ከአገር ይወጡ እንደገናም ደግሞ በአገር ውስጥም ሆነው አገልጋይ መሆናቸውን ቤተክርስቲያን መሪ የሆናቸውን መሪ መሆናቸውን ምፀጸቱ ስላለፉበት ጊዜ በጣም በቁዘማ ውስጥ የነበሩ ቅሬታ ውስጥ የነበሩ መሪዎች ነበሩ ቤተክርስቲያናች ውስጥ አንዱ የተደረገው በዚያን ጊዜ የነበረው ታድሶ ነበረ የተደረገው መጀመሪያ በኢትዮጵያ ቤትራን ቤተክርስቲያን አሁን ስልሳ ኦሎሞስ ስልሳ አራት ስልሳ አምስተኛ ዓመታችን ነው ኢትዮጵያ ቤትራን ቤተክርስቲያን ታሪክ ኢትዮጵያ ከተመሰረተችብት ከመጀመሪያ ጀምሮ እስከ እኛ ድረስ የነበሩ ፕሬዚደንቶችን ዋና ጸሀፊዎችን ቁልፍ የቤተ ክርስቲያን አመራር ሆኖ የመሩ ቤተክርስቲያን የቀይሩ በህቤት ያሉ ጠርተን ይቅርታ ነበረ ጠየቅ ነው ከዚህ በፊት ስለነበረው ማንኛውም አይነት በቤተ ክርስቲያን ውስጥ ስለነበረው ቁርሹ ሀዘን እኛ አሁን ብዙ ጊዜ ያለን መሪዎች ሀላፍነት እንወስዳለን ይቅር በሉን ብለን በቤት የሌሉ መሪዎች ካሉ ቤተሰቦቻቸውን ጠርተን ሪኮግናይዝ አድርገን በፊት የነበረውን ቤተክርስቲያናችን ውስጥ የነበረው ታሪክ አንዱ በይቅርታ በታዲሶ የተተካበት ጊዜ ወቅት ነበር ከዛ በኋላ ቤተክርስቲያን በምን ተባረከች ብለ ከጠየቀኝ ያው ዶኪሜንተሪ ፊልም አንተ ስለሰራት አስታውሰዋለሁ ወደኋላ ያኔ ነው ማንሳት የምንችላለን እና ቤተክርስቲያን በደብል ድጂት ነው ያደገችው የወንጌል ስራ በጣም ትልቅ ሙቭመንት ሆኗል እኔ አሁን በዚያን ጊዜም በኋላም ፕሬዚዳንት ወ በመራሁበት ወቅት ያ መንፈስ ተሸጋግሮ ስለነበረ ትልልቅ ስራዎች የወንጌል ስራዎች ተሰርተዋል አሁን በወትማን ቤተክርስቲያን ሂዳር ወር የወንጌል ወር ይባላል ሁሉም ለወንጌል የሚሰጥበት ለወንጌል የሚጸልበት ሚሰናብያን የሚታሰበት ከዚህም የተነሳ ከሀገር ውጭ በተለይ በደቡብ ሱዳን ብዙ ወንሰናብያን እንላክንበት ብዙ ቤተክርስቲያናት እንተቀልንበት ወቅት ነበረ ቤተክርስቲያናችን በነዚህና በሌሎች ሁኔታዎች የተባረከችበት ወቅት ነበር ሰላማዊ ሽግግር ማድረግ የቻልንበት ምርጫዎችን ሰላማዊ ሽግግር ለማድረግ የሚቸገር ነበረ ሰላማዊ ሽግግሮች ከዛ ይቅርታና ታዲሶ የተነሳ ነበረ ፍሬውም እንግዲህ የሰላማዊ ሽግግር አድርጎ ተክቶ ወደ ካናዳ ሄደው ከዛ በኋላ እኔም ተርመን ጨርስ አሁን ላለው አመራር ሽግግር አድርገናል ሰላማዊ ሽግግር በአንጻራዊነት ስታይ በፊት የነበረው እኛ ቤተክርስቲያን ታሪክ ሲታይ ብዙ ስራ የተሰራበት ወቅት ነበር ቻለንጆች ግን አልነበሩትም ምክንያቱም ይሄ አዲስ የመጣው አመራር ተተኪው አመራር ሲመጣ ከሌሎች ቤተ እምነቶች ጋር ግንኙነት ይኖረዋል በዛው መዋቅር ውስጥ ስለሚያገናኘው በህብረት ሊሆን ይችላል በሌሎች የወንጌል ስራ በተለያዩ ጉዳይ ላይ ይገናኛል እና እንግዳ የመሆን ነገር የሚፈጠር ይመስለኛል ራሱንም ደግሞ በዛው ደግሞ በቤት እምነታችሁ መዋቅር ውስጥ ደግሞ ስንሄድ ሁሌም አዲስ መሪ ሲመጣ ወደ ታች ከመዋቅሩ ጋር የሚፈጠሩ ክፍተቶች ይፈጠራሉ ብዬ አስባለ እና ምን ምን ቻሌንጆች ነበርባችሁ አዲስ መሪ ሲመጣ አንዱ ኢንቫሮንመንቱ ሌላ ነው አንተ መሪ ሆነ ሲትቀመጥ ለመሪ ና። ተከታይ ሚያየው እኩል አይደለም እይታው በመርነት እድል ምክንያት የምታየው የምታቃቸው ምስጥሮች ግንኙነቶች አሉ ለአንተ ቀላለ የሚሆኑ መሪ ቀላል አይሆንም ብዙ ነገር ኤክስፒሪንስ በጣም አስፈላጊ ነው እኛም እንቅፋት አልመታንም ማለት አንችልም ግን ያለፍነውበት ጥበብ ምንድነው በመካከላችን ቅድም እንዳልኩ ነበሩ በመካከላችን መሪዎች ነበሩ አባቶች ነበሩ እነዚ አባቶችም አግዘውናል እኛም አሁን በአብያተ ክርስቲያናት በእኛ ቤተ እምነት ውስጥ የነበረውን ቁርሾ ፈተን መሄዳችን መንገዱን አቅሎልናል ያ በአገር አቀፍ የተደረገው እርቅና ታድሶ ኮንፈረንስ በሁሉ መዋቅር ላይ እንድደረግ ነበረ ሙቭመንት የሆነው አንድ ሙሉ አጥቢያ ቤተክርስቲያን ውስጥ ያዘኑም ካሉ በተመሳሳይ በአገር አቀፍ የተደረገው ሙቭመንት ያ እንቅስቃሴ ቤተ ቤተክርስቲያን ውስጥ እንድደረግ አቅጣጫ ተሰጥቶ ስለነበረ ያ ታድሶ አንዱ ነገር መንገዳችን አቅሎልናል እንዳልከው ግን ቻለንጆች አልነበሩ ማለት አይቻልም ግን አልፈነዋል። እንደ አዲስ አመራር ወይም ተታኪ ባኑስ ነው ብላችሁ የምታስቡት ነገር ተፈጥሮ ይኖር ይሆን እሱን መናገር ብዙ አልችልም ምክንያቱም አሁን የወከልኩት ራስን ወክየ ስለሆነ እዚህ ያለሁት ፐርሰናል ን መሰለ አሁን ብዙ ሰዎች በነህይወት ኮምፕሌን የሚያደርጉት ነገሮች ከገቡኝ ለመውሳነ ብዙ አልቆይም ከተረዳው ካልተረዳው ግን ቶሎ አልወስንም ቶሎ አትወስንም የሚለው አንዳንድ ጊዜ ያው ብዙ ወንድሞች የሚቀርቡኝ እንደ ኮመንት ሰጠኛ ያለ እኔ ቶሎ ማልወስነው ማለት አልገባኝም ማለት ነው ያንን የመወስነው ነገር ተመልሽ መጽጸት ለም አልፈልገውም በተቻለ መጠን በማቆየት አምናለው እሱን ሲገባኝ ያደርጋለው ካልገባኝ አላደርገውም ና እንደ ቲም ያደረግ ናቸው ባናደርገው ብለው ማስታውሰው አለ ግን ያው ይረፋኝ እሺ በኋላ ላይ በግልህ ወደ ራስ መጣለሁ ይህንኑ ጥያቄ በተለይ የቦርዱ ሰብሳቢ መጋቢ ጌቷ እያሌውን አርጋችሁ ነው ዛ ፕሬዚዳንት ደግሞ እናንተ የነበራችሁት እና ይሄ ለእኔ የምናሳይቶኛል ወጣቱ ተተኪው በጣም መሮጥ መፈጠን የሚፈልገው ና እንደገና ደግሞ ነገሮችን በብስለት የሚያይ ረጋ ማድረግ የሚችል ልጓሙን ሚዝ ደግሞ አንድ ሌላ ይሄ ጥምረት በሌሎች ዘንድ ቢታይ ጥሩ መስሎ ስለተሰማኝ ነው እና ይሄ ጥምረት ምን ያህል አግዟል ስ እናንሳ በጣም አግዞናል አንደኛ ያው ፓስተር ጌት የኛ የኤርትራን ቤተክርስቲያን አገልጋይ ብቻ አይደለም የኢትዮጵያም ብሎም በአለም አቀፍ ደረጃ ብዙ ልምድ ያላቸውና ተወዳጅ እግዚአብሔር ለቤተ ክርስቲያን የሰጠ ሰው ነው ፐርሶናል ካራክተራቸውም ለሁሉም የሚሆን ካራክተር አላቸው በጣም ሲምፕል ሰው ነው አማርኛው ስለ ቸገረኝ ነው ይህንን ተጠቀምኩት በጣም ከማንም ጋር በቀላሉ ልግባባ የምችል ራሱን የማይክብ ማይቆልል ወጣቶችን ራእይ ደግሞ የሚረዳ ለሁሉም ሰው ቅርብ የሆነ ትሁትና አገልጋይ መሪ ናቸው አንዱ እሱ ነው ምናልባት እኛ አገዘን ብዬ የማስበው ምክንያቱም የእኛ ፍጥነት አለ እኛ ወጣቶች እንደመሆናችን በተን ነበር ብዙ ነገሮች አድርገናል ረጅም ጊዜ ቅድ አጭር ጊዜ ቅድ አድርገናል ብዙ ነገሮች ነበረ ትራንስፎርም ለማድረግ የተሞከረው ይህ ፍጥነት የሚያሳስባቸው መሪዎች ደግሞ ነበሩ ምክንያቱም ወጣት እንደመሆናችን በጓው ይዙታል ወይ ለውጡ ነው የሚለው ነገር የሚፈሩ ሰዎች ነበሩ እና በዚህ ውስጥ ሪስክ የወሰዱ ማቀጠግባችን የነበሩ ልምድ ያላቸው መሪዎች አግዘውናል ይሄ በብዙ ቤተክርስቲያናትም ውስጥ ሊለመድ የሚገባ ተግባር ነው ብያስባል ወደ ህብረቱ አካባቢ እንጠቅ አሁን አንተ በህብረቱ ውስጥ በፕሬዚዳንትነት ምክትል ፕሬዚዳንትነት እያገለገልክ ነው ከዚህ ቀደም የቦርድ የህብረቱ ሰብሳቢ ሆነ አገልግልሃል ና ይህ ትልቅ ልምድ ይመስለኛል ን በርካታ ቤተ እምነቶች በተለይ ደግሞ ለምሳሌ እንደ ሙሎንጌል ህይወት ብርሃን ገነት የምንላቸው ያሉበት መሰረት ክርስቶስ ስናነሳቸው ትልልቅ ቤተ እምነቶች ናቸው ና እነሱ በጋራ ያሉበትን ህብረት ነው አሁን በምክትል ፕሬዚዳንትነት ከዚህ ቀደም ደግሞ በቦርድ ሰብሳቢነት የመራኸው ና እንደ ወጣት ያስቸገረህ ነገር አልነበረም ልህ ያኔ ስትመጣ ወደዚህ ህብረቱ አሁን ያለው ወድሜ ስላልነበር የሚያስቸግሩ ነገሮች አሉ ያው አደባባ ሚኒስትር ናቸው እኔ ወደ ቦርድ ሰብሳቢ የመጣሁበት አጋጣሚ ተዘጋጅሽም አልነበር ሁነት ለመናገር ድንገት ነበር ለእኔ ብዙ ጊዜ ያለፍኩባቸው የአመራር ሽግግሮች እነዚ ሽግግሮች ወደ እኔ እንደሚመጡ እርግጠኛ ነበርኩ በኤርትራን ቤተክርስቲያን የምሽን መምሪያ የምሽን ዲፓርትሜንት ኃላፊ ሆ የወንጌል መምሪያ ሀላፊ እንደሚሆን ውስጥ ያውቅ ነበር ወይ እንደገና ደግሞ የወንጌል መምሪያ ኃላፊ በነበርኩም ጊዜ በቀጣይ አይነት ፕሬዚዳንት እንደሚሆን ጌታ የሚናገረኝ ነበር ሚዘጋጅ ይዘጋጅ ነበር አቤተክርስቲያናት ቦርድ ሰብሳዊ ሲሆን ግን ድንገት ነው ሆነ ጌታ አልነገረኝ ሰዎችም አልነገሩኝ ውስጥ ምንም አላውቀው ነበር እንዴት የሆነ መሰለ መስር ክርስቶስ ቤተክርስቲያን ምስራቅ መሰር ክርስቶስ ቤተክርስቲያን ጠቅላላ ጉባችን አድርገን የቦርድ ምርጫ ስናደርግ ድንገት ያው ከተመረጡ ሰዎች የኔ ድምፅ በልጦ ነበር እንዴት እንደበለጠ ብራሱ አንዳንድ ጊዜ ምክንያቱም ብዙ የሚታወቅ ሰው አይደለሁም ክርስቲያናት ዙሪያ እና በድምፅ ከተመረጡ ሰዎች ውስጥ የኔ ቁጥር ትንሽ ያው አንድም ሰው ብትበልጥ አብላጫ ድምፅ አይደለ ውሳኔያችን አሰራር የእኔ ድምፅ በልጦ ነበረ እና ምን ተባለ መድረክ ላይ አስመራጭ ኮሚቴ ነበረው ይሄንን አሁን ሰብሳቢ የሚሆነው ሰው በድምፅ ብልጨና አድርጎ ወይስ እነሱ ተመካክሮ ያድርጎ ተመካክሮ ማድረግ የሚባል ነገር አለ ጉባኤው ከመረጠ በኋላ ሰብሳቢያችን ማን ሆን የሚል ይደረጋል ከዛ በኋላ ያነሰ ድምፅ ያለውም ሰብሳቢ የመሆን ካፓሲቲ ካለው ይሁን ይባላል ያን ቀን ግን ጉባኤው ምን አለ በድምፅ ብልጫ ይሁን ተባለ ስለዚህ ትንሽ በልጦ የነበረው ነ ድምፅ ስለነበረ ሰብሳቢ ሆንኩ በጣም እደነገጥኩበት ቀን ነበረ ሁሉ ጊዜ አደለም መሪ ሆ ስመረጥ ለረጅም ጊዜ ሁን ከ1987 ዓመት ምረት ጀምሮ የወንጌል አገልጋይ ነኝ መሪ ብቻ አደለው ስምንተኛ ክፍል ተማሪ ሆኛ ነው መጀመሪያ ጊዜ መድረክ የቆምኩ 1987 እስካሁን ድረስ በተለያየ ሁኔታ ይቆም ነበር ና ለአስር ደቂ እንኳን እግዚብን ቃል ለማካፈል ሰዎች ሲጠሩኝ ልቤ የደነግጣል ግን በህይወተ የመጨረሻውን ማለት ትልቁ እንድንጋጠ ነደረገጥኩት ያን ቀን ነበር እና ስለዚህ አንደኛው ሳ ልዘጋጅ የመጣሁበት ነበረ እና አንዱ ፈተና ሱ ነበረ ሁለተኛው ቅድም እንዳልከው ኢትዮጵያ ወንጌል አማኞች ቤተክርስቲያናት ከአሁኑ ስ ለተመሰረተበት ና ሚስአንደርስታንዲንግ መካከላችን የነበረበት ወቅት ነበር ያ እንግዲህ አደባባ ሚስጥር ስለሆነ እነዚህ የሚናገረውና እሱ ነበረ ትልቁ ፈተና እውነት ለመናገር አብረኝ ያገለገሉ መሪዎች ቦርዶዎች ቤተ እምነቶች ግድም ያልኳቸው እኔ ከነሱ በአንዳንዶቹ በትምህርትም በልምድ ማንስ በድመ መማንስ ወጣት በሪ ቢሆንም ቀኝ እጃቸውን ሰጥቶ ከኔ ጎንድ ቆመዋል የቸገረኝ ነገር የለም ስብሰባ ሲመራ የቸገረኝ ነገር የለም ድል ስናደርግ ብዙ የቸገረኝ ነገር የለም አንዱ ኳንስሉ መካከል የነበረው ሚስንደርስታንድ ትልቁ ቻለንጅ ነበር ግን ያው ለርቁም ቢሆን የኔ ጸባ እግዚአብሔር ተጠቅሟል ብዬ አስባለሁ አንተ የመጣህበት ወሳኝ የሆነ ምዕራፍ ይመስለኛል ስሉ ጋር እና ተተኪሜሪዎች እንዲ አይነት ወቅት ሲገጥማቸው ምን ማድረግ ይጠበቅባቸዋል የሚል ሀሳብ እናንሳ አመራር እንግዲህ እንደምናስበው ቀላል አይደለም በፈተና እየተሞላ ነው ለክራይሲሱ ነ መሪዎች የሚያስፈልጉት ክራይሲስ ስኖር መሪ ያስፈልጋል ያን ርስክ ወስዶ የሚያስተካክል የሚሰበስብ መሪ ያስፈልጋል እስራኤል ህዝብ ባርነት ስለነበረ እግዚብሔር ሙሰን ያስነሳው ገዲዮንን እግዚብሔር የጠራ ሚዳማውያን እስራኤልን እያበታተኗቸው ስለነበረ ነው ችግር በነበረበት ወቅት መሪ ያስፈልጋል ስለዚህ በችግር ወቅት መሪዎች ይነሳሉ ያን ጊዜ አንዱ ምንድነው መንፈሳዊ መሪ በእግዚብሔር ፊት እግዚአብሔር እንድረዳ መጸለይ ነው ብላቴናው ሳሙኤል ሰለሞን እግዚአብሔር እድል የሰጠው ንጉስ አድርጎ በአባቱ ዙፋን ላይ የመረጠው እግዚአብሔር ተገልጦ ምን ሊያደርግ ባለው ጊዜ ይህንን ህዝብ የሚመራበት አቅምም ኤክስፔሪንስ ልምዱም ስለላይለኝ ጥበብ ማስተዋል ከአንተ ዘንድ እንዲሆንልኝ እለምን አለው ብሎ እግዚአብሔርን ጠየቀ እግዚአብሔር ሳይስሴት የሚሰጣ አምላክ ስለሆነ የጠየቀውንም ያልጠየቀውንም ሰጥቶታል የመጀመሪያው እንደ መንፈሳዊያን በእግዚአብሔር ፊት ራሳችን መፍቀድ አለብን እድሉ የሰጠን ጌታ ጥበቡን ይሰጠናል። በማንኛውም ቦታ እግዚአብሔር እድል በሰጠኝ ቦታና አገልግሎት እግዚአብሔርን ጠይቀ በፍጹም ትትና በፊቱ ቀርቤ ያጣውት ነገር የለም እንግዲህ አንዳንድ ጊዜ ቆም ብዬ የኋላን ታሪኬን ህይወትን የመጣውበት መንገድ ኦዲት አደርጋለሁ እና አብዛኛው ያለፍኩበት መንገድ ውጤታማ የሆነው ራስን በእግዚአብሔር ፊት በትትና ቅርብ ነበር ሁለተኛው ከቀደሙት መሪዎች መስማት ጥሩ ነው እኛ አዳዲስ መሪዎች ሁሉንም አንለውጥም አለም በእኛ እጅ እኛ የተወሰነ ነገር አድርገን የምናልፍ ሰዎች ነን እንጂ ሁሉ ችግር ፈተን ከ እስከ ፈተን የምናልፍ ሰዎች ሄድ አይደለም ብዙ አለ አዲስ መሪ ሆነ ሲትመጣ ኤክስፐክቴሽኑ ባይዘ በራሱ ፈተና ነው ህዝቡ አዲሱ መሪ ሞለስት መካሪም ብዙ ነው ደጋፊም ብዙ ነው ከለን አንሳው ከለን አድርገው እንዲ አድርገው ብሎ የሚነግሪም በዙሪያ የሚከብ ብዙ ነው እና መከተል የሚገባ ሁሉ ነገር ቀያሪ አይደለም በዛ ውስጥ ግን ያንተ ጸጋ ባህር ሊያስተካክለው የሚችላቸው ነገሮች ለይተ ትኩረት የምሰጥባቸው ነገሮች ለይተ ማወቅ አለብ ከቀደሞትም መማር መጠየቅ አለብ ምክር መስማት አለብ እነዚህ ነገሮች ያግዛል በህብረቱ አመራር ውስጥ እንግዲህ በተለይ ሁለቱ ትልልቅ ስፍራዎች ናቸው የቦርድ ሰብሳቢነት አሁን ደግሞ ያለበት ምክትል ፕሬዚደንትነት ስለዚህ ብዙ ለመመልከት እድል ይሰጣል ብዬ ስለማስብ ነው ቀጣይ ጥያቄን ማቀርበው ፕሮግራማችን እይታ ስለሆነ እይታን ነው የምታጋራ ነው ማለት ላይሆን ይችላል አንተ የሆኑ እይታ የምትነግረን እና በህብረቱ አካባቢ በርካታ ቤተ እምነቶች አሉ አሁን ለምሳሌ ሙሎንጌል ቃሊዮት ከምንላቸው ውጭ አዳዲስ ይሄ ሚኒስትሪ ቸርቾች የምንላቸውም እንደ ቤተ እምነት ነው የምንቆጥራቸው ያው በራሳቸው ስያሜ ስለመጡ በዚህኛው ማዕቀፍ ውስጥ ነው እና የመሪዎቹን ብቃት እንዴት ታየዋለህ በመጀመሪያ የህብረቱ የተቋቋመበት ሞዳልቲውን በደንብ ማየት እሱ አስፈላጊ ነው ያልከው ልክ ነው እኔ የተለያዩ መሪዎችን የማግኘት እድል ችግር ሲያጋጥማቸው የማገዝ የመምከር አስተዳደራዊ ነገሮቻቸውም ሲቸገሩ መጥተው ማገዝ በውስጥ አስተዳደራዊ ነገሮቻቸው ውስጥ በአንገባ እንኳን የማየት እድሉ አለን ያው ነቸሩ የብረቱ ብረቱን እየመሰረቱ ቤተምነቶች በራሳቸው ህጋዊ ሰውነት ያላቸው ናቸው ትምነስ ናቸው የውስጥ ችግራቸውና የውስጥ ስራቸውን በራሳቸው ይሰራሉ የብረቱን እገዛ ሳይፈልጉ አስተዳደራዊ ነገሮች አሰራራቸው ውስጥ አንገባ ያው ሁለት ነው አሁን ያለው የአመራር በእኛ ብረቱ ከብረቱም ውጭ ባለው ወንጌላማኛው አካባቢ ያለው ልምምዱ በቲም የሚመራ ሽርሾች አሉ ሁለተኛው ደግሞ በአንድ ሰው የሚመሩ ቤተምነቶች አሉ በእኛም ስራ አሉ ከእኛም ውጭ ባለ ወንጌል ማኝ በካንስሉ ብል ማለት ነው ሁላችን ዛሙ ስለምንጠቃለል በዚህ በሁለት ጉራ ያሉ ሰዎች ቤተምነቶች አሉ እና ሁለቱም የራሱ ስንነት አለው እንደነ ኝታ የሚመራ መራ ጥሩ ቤተምነት ምታምነው እሱ ነው ህብረቱም አፕሪት የሚያደርገው እሱ ነው በትም ስትመራ አመራር የራሱ ውስን አለ እኛ የተወሰነ ነገር አድርገን የምናልፍ ሰዎች ነን እንጂ ሁሉ ችግር ፈተን ከስ ፈተን የምናልፍ ሰዎች አይደለም ኤክስፐክቴሽኑ ብዙ አለ አሁን ለምሳሌ በቡድን የሚመራው ቸርች እና ቤተምረት ውስጥ ያሉ ቤተምረቶች ሰስቴን የማድረግ እድላቸው ከፊተኛ ነው አገልጋዮቹ ቢኖሩ ባይኖሩ እኔ ህይወት ፕራን ቤተ መሪ በነበርኩ ጊዜ በፊትም እኔ ባልነበርኩ ጊዜ ነበረ አሁንም ደግሞ ህይወት ፕራን ቤተ ክርስቲያን እየቀጥለች አለች የግዴታ የመሪው አቬላብሊቲ አስፈላጊ አይደለም ጌታ ሲጠራውም ይጠረዋል ይሄዳል ተርሞ ሲጨርስ ለሌላ ያሳልፈው ይሰጣል ከሀገርም ሲወጣ አገልግሎቱ ይቀጥላል በሌላ ደግሞ የውሳኔ በተለይ ፍጥነት መቀነስ ያው በኮንሰንሰስ ስለሆነ የሚተወስነው በአብላጫ ድምፅ ስለሆነ የሚተወስነው አንዳንድ ጊዜ በፈለግከው ፍጥነት ያለ መስራት ችግር ሊያጋጥመው ይችላል ከኛ አሰራር ውጭ ያሉ ደግሞ በአንድ ሰው የሚመሩ ቤት እምነቶች የሚመሩ አገልጋዮች የሚመሯት ቸርች በፍጥነት ያሰቡትን መሪው ያሰበውን ሊያደርግ ይችላል ግን የራሱ ሙስንነት እንዳለው መረሳት የለበት ሀገር ሲወጣ እስኪመለስ ድረስ በማስታወቂያ ቸርቹ ይዘጋል ማለት ነው ሲመጣ መጣው ብሎ ነው የሚከፍተው እሱ የራሱ ስንነት አለው እንደሱ ባይሆን ደስ ስለኛል በተቻለ መጠን ያው እነዚህ ችግሮች ማለት የባህርም ችግር አለብን አሁን የካፓሲቲ አቅም ችግርም አለ የባህርም ችግር አለ የተለያዩ ችግሮች በእኛ ዙሪያ መኖራቸው መካድ የለንብንም እኛ ወንጌላውያን ኢትዮጵያ ወንጌላ ንስ ክርስቲያን ትምረት ብቻ ሳይሆን ከዛም ውጭ ያሉ ቤተምነቶች በመላክት አይደለ መሩት በሰዎች ናቸው የሚመሩት እና ሰዎች የራሳቸው ውስንነት ስላላቸው እለት እለት የሚያጋጥሙን ችግሮች እና በቦታዊ ምክንያት የማውቃቸውን ምስጥሮች እንግዲህ አንዳንዱ ለሚዲያም የማይመችዋሉ ስለዚህ በጥንቃቄ ይዛቸዋሉ እይታ ስለሆነ ብዙ አንጫንህም ግን ብታሳየን ደግሞ ደስ ይለናል ግን ለምሳሌ በሌላ መልኩ ላምጣለ አንዳንድ ጊዜ ስብሰባዎቻችሁ አካባቢ የሚነሱ ጉዳዮችን ስንመለከት ወይም ደግሞ ሰዎች እጃቸውን እያነሱ ሀሳባቸውን ሲያንጸባርቁ የሚደመጡ ጉዳዮችን ይህንን ማነሳው በህብረቱ ብቻ አለም ለምሳሌ ስሉም ትልልቅ ጠቅላላ ጉባኤዎች ላይ ወይም እንዲህ የመሪዎች ጉባኤዎች በሚኖሩባቸው አካባቢ ስንመለከት በእርግጥ የሰላሳ ሚሊዮኑን የሚመሩት ሚል ጥያቄ አንዳንዶች ያነሳሉ ከሚነሱ ሀሳቦች እና ጉዳዮች አንጻር ማለት ነው እና በእርግጥ የሚመጡኑን መሪዎች በዚህ መጠን አፍርተናል ማለት ይቻላል ወይ አንተ ይህንን እንዴት ታያለህ ብዬ ለማለት ነበር እንግዲህ የሚመጡኑን መሪዎች አፍርተናል የሚለውም ድፍረት ብዙ የለኝም የዛም ደግሞ አካሌን ው ስለሆንኩ ደግሞ እኔን የሚመለከተኝ ነው አንዳንድ ጊዜ አንዳንድ ጉባኤዎቻችን አጀንዳዎቻችን ሲፈተሹ ዋና የቤተ ክርስቲያን አጀንዳ መሆን አለበት አጀንዳ ነው ወይስ ምንድን ነው የሚለው ነው አሁን ለምሳሌ ቁጥራችን እንደ ምሳሌ ልናነሳ እንችላለን የቤት እምነቶችን ስም ማንሳት አልፈልግም አንድ ጊዜ ካውንስል ውስጥ ቁጥሯችሁን አምጣለንና እኔ የሚራሰን ቁጥር ይሸርኩ ሌሎች ቤት እምነቶች ያሳጭ ቁጥር ሄዱ ይዞ ሄዱ የሶስቱ ቤት ምነት ብቻ 3ሳውን ሚሊዮን ሸፈን ሌሎቻችን አየር ላይ ቀረየኢትዮጵያ ህዝብ ተዳሰሰ ስለዚህ ካንስሉ አሁን የያዘው መረጃ መቶ ሀያ ሚሊዮን ያልፋል አንዱ እኛ የምንወክለውን ህዝብ በእግዚአብሔር ፊት ስንሆን የምናቀርበው መረጃ የምንሰጠው ቁጥር በራሱ አንዱ ማሳያ ነው ያለንበትን ደረጃ ለማሳየት ማለት ነው ስለዚህ በዛ ልክ ደግሞ የኢትዮጵያን ሰላሳውን ሚሊዮን የሚወክል መሪዎች ናቸው ወክሎ ው እግዚአብሔር ሰዎችም ድካም አልፎ ይሰራል እና በድካማችን ውስጥ እግዚአብሔር አልፎ ሲሰራ ግን ያው አንዳንድ የደከምንባቸው ጎኖች ሊታደሱ የሚገቡ ጎናዎች እንደ መሪዎች መሆን የለለብን መንጋውና መእመኑታች ያለው መእመኑ ቢያየን ልናፍርባቸው የሚገቡ ምስጥሮች ደግሞ በእኛ ዙሪያ መኖራቸውን አንደብቅ እየተከታተላችሁ የምትገኙት እይታ የተሰኘውን መርሃ ግብራችን ነው ከመጋቢ ሰንበተው ባሸጋ ያደረግነው ቆይታ አልተጠራቀቀም ካፍታ ቆይታ በኋላ ተመልሰን ወደ እናንተ በሌሎች እይታ ሀሳቦቻችን የምን መጣ ይሆናል እስከዛው ድረስ እናንተ የኤክሌሲያ ሚዲያን ሰብስክራይብ በማድረግ ለሌሎች ሰዎች በማጋራት እንደገና ደግሞ በተነሱ ሀሳቦች ላይ ያላችሁን እይታዎች እያካፈላችሁን አብራችሁ ልትቆዩ ጥሪ እናደረጋለን አብራችሁ ቆዩ ተመሳሳይ ሀሳብ ላይ ላንሳለህ ምናልባት ይሄ ችግር አንዳንድ ጊዜ ወደ ከፍተኛ አመራር የሚኬደው በርከን ስለሆነ ቅድም እንዳልከው የፖለቲካው ነጸብራቅ የሚለውን እይታ እንይዛለን ግን ምናልባት ለምሳሌ አንድ ሰው መጋቢ ስለሆነ ብቻ በትምህርት ስርዓት ውስጥ በአመራር ስልጠና ውስጥ ሳይሄድ ከዞን ከወረዳ ወይ እንደዚህ ደርሶ ወደ ከፍተኛ አመራር የማደግ ነገር አካሄዶች የመከተል ነገር ይሄ ሜል ላይ የምንላቸው አብዛኛዎቹ ቤተ እምነቶች የሚከተሉት አካሄድ ነው ለምሳሌ አንተ ሁን ያነሳው በዚህኛው በኩል ደግሞ በአንድ ሰው የሚመሩ ወይ ፓስተራል ሊደርሺፕ በምንለው የሚመሩ ቤተ እምነቶች ደግሞ በቃ ሰውየው ቅቡ ነው ፓስተሩ ወይ ነኝ ስላለ በዛ ማዕቀፍ ውስጥ አልፎ ወደዛ አካባቢ የመምጣት እድል ይኖረዋል ማለት ነው ስለዚህ በአመራርም ላልፍ ይችላል ስልጠናውም ላይኖረው ይችላል እዛ ጋር እናገኘዋለን እና ምናልባት እንደዚህ አይነት አካሄዶቻችን ሊሆኑ ይችላሉ ለእንደዚህ አይነት እንቅፋት የሚሆኑብን እኛ መሪ ቅድም መግቢያችን ላይ አንስተ እና መሪዎችን የምናሳድግበት የምናበጣበት ሞዳሊቲው እነዚህ መሪዎች እዚህ መጥተው አሁን መሪ ስለሆኑ ፕሬዚዳንት ስለሆኑ ቢሾፕ ስለሆኑ ፓስተር ወይም ዋና መጀር ፕሮፌት ምናምን አሁን መጡ ቋንቋዎች እንደዛ ስለ ብዙ ናቸው እና ሲነር ስለሆኑ መንፈሳዊ ሊሆኑ አይችሉም ያን ስም ስለተሸከሙ ፕሬዚደንት የሚለው ስም መንፈሳዊነትን አይሰጡም ብሾፕ የሚለው ስም መንፈሳዊነት አይሰጡም ተግባር ነው መንፈሳዊትን መጋብነት ተግባር ነው ተግባሩ ሳይኖራቸው ስሙን ተሸክመው አቋራጭ መንገድ ተጠቅመው ወደ አመራር የመጡ አገልጋዮች አሉ ቤተ ክርስቲያን በብዛት በብዛት አሉ እንደው ውስኖች ውስን አለለም ግን በብዛት ቁልፍ ቦታ ላይ አሉ በተለያየ አቋራጭ መንገድ ተጠቅሞ መሪ የሆኑ መሪዎች እጅ ስለወደቀች ቤተ ክርስቲያን ከመጡ በኋላ አንድ የቴዎሎጂ አስተማሪ የተናገረው ንገር አንድ ያልተለወጠ አገልጋይ ወደ ቴዎሎጂ ትምህርት ቤት ከላከው ሲለወጥ በጣም የቴዎሎጂ እየተማሬ ያልተለወጠ በጣም ውሸታም ከሆነ ውሸታም ቴዎሎጂ የተማረ ደንበኛ እንደም ለማታለን እንዲያመቸው ተክኒኩን ያወቀ ይሆናል እንጂ ሌላ ሊሆን አይችልም መንፈሳዊነት በቤታችን ሳ ለማመድ መሪ ከሆን በኋላ መንፈሳዊ ልንሆን አንችልም የመጣንበት መንገዱ ደተርማን ያደርገዋል የመጣንበት መንገድ ጤናማ እስካልሆነ ድረስ እዚህ መተን ወንበር ስለተቀመጠን ወንበሩ ጤናማ ያደረገን ችግር እሱ ነው ብዙ ጊዜ ተደጋግሞ የሚነሳ ጥያቄ መካከል ለሆነ ማለሳል ና አመራርን ወደ ተተኪ ለማሸጋገር ያለው ፈተና ምንድን ነው ሁለት ነው አንደኛው ወንበሩ ይሞቀናል በጣም ወንበሩ ላይ ተቀምጠ ስለማታቅ ይሆናል ወንበሩ ይሞቃል ደስ ይላል ስም አለው ፕሪቪሌጅ አለው ሌላኛው ኢቭን ቤተምነቶቻችን አገልጋዮቻቸው ሪታይር ሲያደረጉ ሪታይር ማድረግ በንትን በአንጻራቢ ነው አሁኑ ሲናገር ካሉበት ተርማቸውን ሲጨርሱ አሁን ላሁን ለምሳሌ የኢትዮጵያ ቶርም ቤተክርስቲያን አራት ዓመት ብቻ ነው ፕሬዚዳንት የሚያመራውት በአራት ዓመት አረጀው ማለት አይቻለም ከአራት ዓመት በኋላ አስር አስተዳሚት የሚምሩ አስር ዓመት ትንሽ ነው አንድ የተወለደ ህፃን ወይም ተወልዶ ትምህርት ቤት ገብቶ ሶስተኛ ክፍል የሚደርስበት እድሜ ነው እንጂ ብዙ ላፍታይም ሰው በምድር ላይ እንድንኖር እግዚአብሔር ፈቀደውን ጊዜ እንኖራለን በኮመን እንኳን ብንወስደው ይሄ ሰውዬ በምድር ላይ ምናልባት ሰባ ሰማይን ዓመት ልኖር ይችላል ከዛ በኋላ የቀረ ላይፍ አለው ህይወት አለው በዛ ቤት እምነት መሪ ሆኖ አገለገለ ካገለገለ በኋላ ምንድን ነው የሚሆነው የሚለው ብዙ ቤት እምነቶች በዚህ ልክ አላስቡም የራስን ቤተ እምነት ጨምሮ ማለት ነው እንደ ቤተ ክርስቲያን እነዚህ ያልሰራናቸው ስራዎች መሆናቸው በካፓስቲ ካላዘጋጀ ናቸው ላይፍ ያሳስባል እግዚአብሔር ቃል ሲናገር ያገባ በተከፈለ ል ያገለግላል አደለም የሚለው ያላገባ በሙሉ ል ያገለግላል ልጅ ካለ ምስት ካለ ታስባለ ከዚህ በኋላ ምንድነው ላይፍ የሚሆነው አንዳንድ ጊዜ እግዚት ፕላን ከሌላቸው መሪዎች ይህ ያሳስባቸዋል ሁለተኛው ጎንድ ደግሞ ሲና ተከታዮች የምንላቸውን በራሱ ለመከተል የተዘጋጁ ናቸው ወይ የአመራር መተካካት ለእኔ እንደገባኝ በምርጫም አይደለም አሁን ብዙ ጊዜ እኛ ምርጫ ነው የምናደርገው እኔ በጣም የምቃወመው ግን ያው አክብር የሚኖረው ቤተክርስቲያን አሁን የኢትዮጵያ ስርዓት ነው ብቻዬ ስለገባኝ እንደሱ ነገሮችን መለወጥ አልችልም በምርጫም አይደለም አመራር መምጣት ያለበት አመራር በተቻለ መጠን መንፈሳዊ ከሆን ልክ ኤልያስ ኤልሳይን እንደተካው ሙሴም እያሱም ሙሴን እንደተካው በመከተል ውስጥ ነው የሚመጣው በመከተል ውስጥ ነው የምታመጣው እና በመከተል ሂደት ውስጥ ደግሞ ያሉ ተከታይ መሪዎች ወይም ተተኪ መሪዎች የምንላቸው እና ለመከተል ፈቃደኛ ናቸው የሚለው እሱም ራሱ ሌላ ፈተና ነው አንድ ምሳሌ በጣም ስለሚገልጽልኝ አንድ ወዳጅ አለ ባለቤቱ እናት በቀመሞቻቸው ስደርሱ በጣም የወዱትን ወርቅ ምርጥ የወርቅ ለልጅቷ ሰጠቻቸው በውርስ እና ይሄ የወዳጅ ባለቤት ደግሞ ስጦታ ተቀባ ማለት ነው ይሄ ወርቅ ያላቸው ቤታቸው እና ልጃቸው ትንሽ ልጅ እና ወርቁን ሁሉ ጊዜ ያናትዮ ስፔሻል ፕሮግራም ላይ ያደረገች ስትቆምታ ያለች እና ከዚህም የተነሳ አንድ ቀን ይሄ የእናት ስጦታ ነው እናት ስትሞት ለእኔ ሰጠችኝ በጣም የምወደው እናት ምትክማ ስጦታ ነው ብላ ታወራለች እናቴ ናት የሰጠችኝ እኔም ሲሞት ላንቺ ነው የሚሰጠው ትላት እና በሁለተኛ ቀን እች ምን ብትል ጥሩ መሰለ ታዲያ አንቺ ስሜት መቼ ነው ስለዚህ ተከታዮቻችንም ስናስከትላቸው ልክ እንደዚህ ችኛው ብላቴና ጥያቄ ታዲያ መቼ ነው ይህንን ቦታ የሚረክበው የሚል አይነት ግምት አለ ወይም ወንበሯንም ደግሞ ለማግኘት የሚያደርጉት የራሳቸው አቋራጭ መንገዶች አሉ ይሄ በራሱ ፈተና ነው በአሁኑ በኢትዮጵያ ቤተክርስቲያን ውስጥ ከዚህ ውጭ ሊሆን አይችልም ኢንቴንሽናል መሪዎችን አሳድገው በሂደት ፕሮሰስ ስለሆነ መሪ ማሳደግ መማቅር ባይዘ መሪን አሳድግ ከመማቅር ነው የሚመጡት ብዙ ጊዜ መሪዎች በተለይ በእኛ መሪዎች በእኛ ቤተ ላይ ያለው መሪዎች የሚመጡት የሆነ መማቅራቸው አለ መታዳደንብ ውስጥ ያሉት በጉባኤ ውስጥ አሉ ከጉባኤ ውስጥ ናሽናል መሪ በተለይ ይህንን ለማሳደግ ለመስራትም አቺ አራት ዓመትና አምስት ዓመቷ በቂ አይደለችም ሂደት ስለሆነ አንድን ሰው አስተምረ እንትን ማረት በቂ አይደለም እና ጥያቄን መልሸ ከሆነ እንደዚህ ፈተናዎች አሉ ፈተናዎች አሉት ስለዚህ ወደ እኛ አካባቢ አትጠጉ እንዳዩ እስኪ ተጠቂ መሪዎችን ለመምረጥ ለማየት ምን መመዘኛዎችን መጠቀም ያስፈልጋል ትላለፋስ ተተክ መሪዎችን ለመምረጥም ለማዘጋጀትም መጀመሪያ ማመን አለብን ያስፈልጋል ቅድም እንዳልኩት እኛ ኮድንግ አሁን ብዙ መሪዎች ኢትዮጵያ ቤተክርስቲያን ውስጥ ያሉ መሪዎች ፖለቲከኞች ማለት እንችላለን አሁን የምናነሳው የፖለቲካን ጉዳይ አይደለም ምን ፖለቲከኛም አይደለሁም ግን ብዙ መሪዎች ፕሬራይዝ የሆኑ መሪዎች ናቸው ያሉት ረፍት የላቸውም የጤና ችግር አለባቸው ብዙዎቹ ጓደኛዎች ስለሆኑ አብዛኞቹ በርናያት ችግር አለባቸው ናቸው እንቅልፍ የሚቆራረጥባቸው ሰዎች ናቸው በበቅ ሁኔታ እንቅልፋቸውን የሚተኙ አይደለም ሁለት ሰዓት ሶስት ሰዓት የሚተኙ ናቸው ብዙ ፕሬር አለባቸው ተቋማዊ ፕሬር አለባቸው ይህ የሚያሳየው ምንድን ነው አንተ ሱካር ከጀመረ ደምክፊት ካለብህ ልትሄድ ነው ማለት ነው በቃ ያኮበከብኩ ነው ማለት ነው ላይ ገብተ መንገዱ ላይ ትራክ ውስጥ ገብታል ማለት ነው እነዚህ ነገሮች ደቦል ናቸው የነገሩን ነው ያሉት እንደዚህ ነገሮች ከትመተው ጠቅ ካደረጉ እንቅርፍ ካለ ካለ ከፍ ካለ ዶክተር ሱካር ካለ ጮማት ብላ ካለ ስጋት ብላ ካለ ደወል ናቸው እና መንግት ራክ ውስጥ ገብትሃል በተቻለ መጠን ለመቆየት አንዳንድ ጥንቃቄ አርገህ ከተባልክ እንደዚህ አይነት ሂደት ውስጥ ያለ ማለት ነው ስለዚህ እኛ ዘላለማዊ አይደለንም የሚለውን ማመን መቻል አለብን በመጀመሪያ ደረጃ እና አገልግሎቱ መቀጠል ጌታ ኢየሱስ ክርስቶስ ድጋሚ እስኪመጣ ድረስ አገልግሎቱ እንዲቀጥል ክርስቲያን እንድትቀጥል የምንፈልግ ከሆነ በመጀመሪያ ደረጃ ይህን ማመን አለብን ራሳችን አስተሳስባችን መለወጥ አለብን ግን የምናስከትላቸው መሪዎች ያው ነው ምንትናችን መቀዳት የሚገባው በተቻለ መጠን ከመጽሐፍ ቅዱስ ነው መሆን አለበት ምሳሌ መሆኑ መጽሐፍ ቅዱሳችን ውስጥ የነበሩ በብልኩላን በአዲስ ክዳንም የአመራር ሽግግር እንዴት ተደረገ የሚለውን እሱን ሞደል ከመጽሐፍ ቅዱስ መነሳት መቻል አለብን ሌላው ደግሞ አሁን ያለው ጊዜ በተቻለ መጠን ጊዜ በፍጥነት አደለ የሚቀየረው ጊዜ ዋቼ አመራር ነው ወይም የምናስከትለው በተቻለ መጠን ብዙ ጊዜ አጠግባችን የምናስቀምጠው ሰው ምን አይነት ሰው ነው የሚታዘዘን ቻለንጅ የማያደርገን እሺ የሚለን ውሳኔዎቻችን በፍጥነት የሚፈርምልን ምልን አይነት ሰው ነው የምንፈልገው እንጂ በጣም ቻለንጅ አድርጎ ወደ አመራር የሚመጣ ሰው በብዙ አንዱ ያለው ኤክስፔሪንስ ችግር ቅድም ሳላነ ያለፍኩት እሱም አለና በተቻለ መጠን አገልግሎቱ እንዲቀጥል ከፈለግን ጊዜውን በተገቢ ሁኔታ ማወቅ አለብን አሁን ባለፈው ኮቪድ ከመጣ በኋላ ብዙ መሪዎች ፍልስፍናችን ተቀይሯል አይደል ምናልባት ከዛ በፊት አብዛኞቻችን የምንጠቀመው ቴክኖሎጂ ምናልባት ኢሜይል ብቻ ሊሆን ይችላል ኮሚኒኬት ለማድረግ ዙም የሚባለው ኮንሰፕት ከኮቪድ አስተማርን ከዛ በኋላ በዋሳፍ መሰብሰብ ስብሰባ ማድረግ እንደሚቻል ለኮንፈረንስ ማድረግ ብዙዎቻችን ከዛ በኋላ ያወቅ ነው በፍጥነት እየመጣ ያለው የዓለማችን ለውጥ አይተን የአመራር ፍልስፍናችን መቀየርና ለዚህ ፍልስፍና ደግሞ ኮፓ የሚያደረግ መሪ አቸው ጊዜውን ዋጀ መሆን አለበት በድሮ አሰራርና መንገድ የዛሬውን ችግር መፍታት ስለማንችል አለም በጣም ፍጥነት እየተቀረች ስለሆነ ጊዜውን የዋጅ አመራር መሆን አለበት እያላ ቅድም አንድ ሀሳብ አንስተል ነበር በተለይ በመሪነት ከቆዩ በኋላ ሲወርዱ ወይ ሪታር ሲያደርጉ በቤተ አካባቢ ያለው አቀባበል መሪዎች እንዳይወርዱ የሚያደርግ አይነት ስሜት ይፈጥራል የሚል ሀሳብ ሰታይ ነበር ሰሞኑን አሁን ይህንን የምናደርገው እንደ ሀገር እርሰ ብሔር የቀየርንበት ወቅት ነው እና ይሄ ዜና ያው ሲነገር እርሰ ብሔር የኢትዮጵያ ርዕሰ ብሔር ከወረዱ በኋላ የሚያገኙት ጥቅማ ጥቅም ሚዲያ ላይ ይዘረዘር ነበር እና አብዛኛው ስትመለከተው ርዕሰ ብሔር መሆን በተለይ ስትወርድ ያለው እድል የሚያጓጉ አይነት ስሜት ይፈጥራል የሚዘጋጁ መኪናዎች ወደ ሶስት ቤት ደሞዝ ህክምናውን ስትመለከተው እና እንዲ እንዲ አይነት ነገሮችን ብናደርግ መሪዎች ወደዛ ሄደው ቶሎ እንዲሁም አያጓጓቸውም ወይ የበልጥ ሪታይር አድርጎ ያው ጥቅም የሚገኝ ከሆነ ቤተ እምነት መርቼ ከዛ ስወርድ እንዲ እንዲ አይነት መብት ይከበርልኛል ስለዚህ በቃ አራት ዓመት ወይ የቤተ እምነቱ አንቀስ ወይ ሶስት ዓመትም መርቼ በቃ አርፌ ቤተሰብ ያሳድጋሉ ሚል ጉጉት ሳይፈጥርባቸውም እንደዚህ አይነት ቤስ ነው ሜና ግን መንፈሳዊ መሪዎች ከሆኑ የሚያገለግሉት ጌታና ህዝቡን ስለሆነ ቅድ ነው ፈተናው ስላልከኝ ነው እንጂ ይሄ በራሱ አንዱ ፈተና ሊሆን ይችላል ግን ያው ጤናማ መሪዎች አምጥትን አማራጩን አዘጋጅትን መሪዎቻችን ካገለገሉ በኋላ ቤተክርስቲያን ልጆቻቸው ቤተሰቦቻቸው እንዳይራገሙ እውነት ለመናገር ብዙ ያገለገሉ ቤተሰብ አገልጋዮች በዚህ ሚዲያ ለመናገር ልክ ይሁን አይሁን አላውቅም እንጂ ብዙ ያገለገሉ ሰዎች አሁን እርዳታ ድጋፍ እየተደረገላቸው አደለ ይሄ ልክ ነው ብለት አስባል ትልልቅ ተቋሞችን ከመራን በኋላ ያ መሆኑ ኦፍኮርስ ቤተክርስቲያን በአቅሟ ነው የሚታደርገው እኔ አሁን የራስን ብሶታ ልምናገር ቤተክርስቲያን አቅሟ የፈቀደው የነሳቸው ነገር የለም ፕሬዚደንትነቱን ጭምር በዚህ እድመ ሰታኝ ያገልግ ያለው ከዛ በኋላም ደግሞ አሁን እያገለገልኩዋለሁ ሪታይር አላረግኩም እኔ ግን የብዙ አገልጋዮች ጓዳ ስታኝ ጵያ ቤተክርስቲያን ቆም ብላ ማሰብ አለባት በአቅሟ በልኳ የገጠር ቤተክርስቲያን አገልጋዮች ከሆኑ አንድ አገልጋይ የግዴታ የቤት ክራይ ማይከፍል ከሆነ ኦይል ጤፍ አንድ መቶ ኪሎ ከተገዛለት እኮ ግማሽ ዘና ብሎ ይበላል ምክንያት አንዱ እኮ ወንጌል እንዳናገለግል የሚያደርገው ነገር የዳቦ ጥያቄ ነው የዳቦ ጥያቄ እያሰበ ሰው ትክክለኛው ነገር ማሰብ አለበት ማሰብ አይችልም ፈተናው ምንድን ነው ስላልከኝ ነው እንጂ አንድ አገልጋ እግዚአብሔር የጠራው ጠርቶት ቦታው ላይ ያስቀመጠው ሰው ከዚህ በኋላ ምን ሆናለሁ ብሎ ቤተክርስቲያንን ማጉላላት ያለበት ብዬ አላምንም ግን ፈተናዎቹ እነዚህ መሆናቸው ሪያሊቲም እንደዚህ መሆናቸውን ማወቅ መቻል አለብን በቅርብ የትገብዞችም ጋር ብረን ስለሰራን ይሄም አለ ለማለት ነው ፈተናው ግን አለ ግን ይሁን እንጂ እውነት ለመናገር መንግስት ከኛ ተሽሎ ተገኘ የግዴታ ቤተክርስቲያን እኮ ለራሷ የሌላት ሶስት መኪና ለፕሬዚዳንቱ መስጠት የለባትም ግን ከዛ በኋላ ካገለገለ በኋላ ጊዜውን ሲጨርስ በተገቢው ቦታ ግን መመደብ አለበት ቤተክርስቲያን ማገልገል የሚችልበት ቦታ ላይ አገልግሎት ሊሰጠው ይገባል አገልግሎት አላበቃምና ማለት ነው የኔ ኮንሰርት በዚህ ሚዲያ ላይ የሚያዩም ማየ ማወቅ የሚገባቸውና ማለት ልረዱኝ የሚገባት ነገር ምንድን ነው ያገለገለ ሰው ካገለገለበት ቦታ ስን ስናደርግ ተመሳሳይም በጸጋውና ባለ እውቀት ባለው ልም ሊያገለግል የሚችልበት ቦታና ድል ሊሰጠው ይገባል ያ ያሳስበዋል ወደ ተተኪዎቹ እንምጣና ያው አመራሩ ከላይ ያለው መተካት ቢፈልግም ተተኪ መሪ እስካላገኘ ድረስ ለሱም ፈተና ይመስለኛል ተተኪ መሪዎች ወደ አመራር ለመምጣት ምን መከተል አለባቸው ትላለ ሁኔት ለመናገር እግዚአብሔር ቃል የምናገረው እንነማምነው ማንም ኤጲስቆጶስነትን የሚፈልግ መልካም ስራ ነው ሌላ ምንም አይደለም ፖዚሽን አይደለም እኛ ማሰብ ያለብን በትክክል እኛ እግዚአብሔር ጠርቶን ከሆነ ማድረግ አለብን መሪነትን መመኘት እኮ ችግር የለውም ክብር ጠቅላይ ሚኒስትራችን አንድ ጊዜ ከልጅነታቸው ጀምሮ አስቦበት አይደለም ጠቅላይ ሚኒስትር እስከሆኑ ድረስ የሰራው እውቀታቸውን ያዘጋጀው ልምዳቸውን ያዘጋጀው የመጡበትን መንገድ በተገቢ ሁኔታ ሁን የሚሰሩትን ስራ ጭምር አቂዶ መጡ ይመስለኛል ያው ለረጅም ጊዜ አስቦ እንደመጣ ሰው ማለት ነው ለመሆን ለማገልገል መመኘት ጥፋት አይደለም ግን ቃሉ እንደምናገረው ኤጲስቆጵስነትን የሚፈልግ መልካም ስራን ይመኛል ለምን ተመኘ ያንን ቦታ እኔ የሚነዳውን መኪና ለመንዳት ነው ፕሬዚዳንት ተብሎ ለመጠራት ነው ወይስ የውጭ ሀገራትን መመላለስ እድሉ እንዲያገኝ ነው ለምን ለማድረግ ነው የተመኘው ያ ነው በጣም አስፈላጊው ነገር በውስጣቸው ራእይ ያላቸው ሰዎች ይመኙ ይፈልጉ እግዚአብሔር እድልም ደግሞ ይሰጣቸዋል ግን የሚመኙ ሰዎች ያንን ቦታ የሚፈልጉ ሰዎች አንደኛ ማድረግ ያለባቸው ነገር መልካም ነገር ለማድረግ ማድረግ አለባቸው መሪዎቻቸውን በጤናማነት በቅንነት መከተል መቻል አለባቸው ስክት መዋቅሩን ሬስፔክት ማድረግ መቻል አለባቸው የቀደሙትን ማክበር መቻል አለባቸው የቀደሙትን መንገድ ማየት መቻል አለባቸው እነሱን የመታንቅፋት እንዳይመታቸው መጠንቀቅ አለባቸው መከተል የሚል ነገር አንስተልኛል ና ትንሽ በዝርዝር ብናየው ጥሩ ይመስለኛል በተለያዩ ብዙ ጊዜ መጽሐፍ ቅዱስ ላይ የምንመለከተው የአመራር ሂደት እንደዛ ስለሆነ ሙሴን የሚከተል ሰው ነው እያሱ አደል በኋላ ወደ አመራር የመጣው ጢሞቴዎስም እንደዛ በጳውሎስ አካሄድ ና እሱን ምናልባት መንፈሳዊ ቋንቋ ስለሆነ ምናልባት ለመረዳትም ያስቸግር ይሆናል ይሄ ነገር መከተል የሚለው ማለት ነው አንዳንድ ጊዜ አንተ የቀደሙ አባቶችና በተለይ ከአንተ በፊት ያሉ ሰዎችን ስትከተልና የሚሰሩትን ከነክር ስራቸው ለመማር ስትፈቅድ የሚፈርጁ ሰዎች አቋም እንደሌለ አድርጎ ሊፈርጁ ይችላል ግን በጣም ምርጫው እሱ ነው ለእኔ ይገባል መከተል ብቻ ነው መሬ የሚያደርገው በእኔ ቦታ ሰዎች ስለመጡ እኔ የሰራውትን ስራ መስራት አይችሉም በመከተል ሌለት ውስጥ መንፈሳዊ ሽግግር ከተደረገ ግን ያ ሰው ጤናማ አገልግሎት ሊያደርግ ይችላል እያሱን እናስብ እያሱና ሙሴን እኮ ብናወዳድረው እያሱና ሙሴ ያላቸው ኤክስፔሪንስ አንድ አይደለም ከይም በፊትም በኋላ የሙሴ አይነት መሪ የለም አይደለም ቃሎ የሚለው ዘዳግ መጨረሻን ራፍ ላ 34 ላይ እንደሱ አይነት መሪ አልተነሳም እንደዚህ አይነት ቫኩም ጊዜ ነው እያሱ የተነሳው ግን እያሱ የሙሴን ያለ ኤክስፔሪንስ ሙቀትም የሌለ ሆኖ ምን አደረግ ዮርዳኖስን አሻገር ህዝቡን የተስፋይቱ ምድር ድረስ መራ ህዝቡን እስከ ድርጅናው ድረስ እግዚአብሔርን አገለገለ የእግዚአብሔር አጀንዳ በእሱ እንዲፈጸም አደረገ ስለዚህ በመከተል ልደት ውስጥ የነበረ አገልጋይ ስለነበረ አሻገር እና አሻጋሪ መሪዎች መሆን ከፈለግን መከተሉ መንፈሳዊ ቋንቋ ነው ቢብሊካል ተርሚኖሎጂን ብዬ አስባለሁ ጌታችን ኢየሱስ ክርስቶስ እንዲከተሉ የነበሩ አመራኑ ተቀብሎ ወንጌልን ሊያገለግሉ የነበሩ ጴጥሮስ ኢየሱስ ክርስቶስ ይነግራቸው የነበረውና እነሱ ይረዱት የነበረው ሀሳብ አንድ አይደለም እነሱ ይጠይቁ ነበር እስራኤልን ነፃ ያወጣል ብሎ ስላስቡ የእስራኤል መንግስት የሚታቋቁመው መቼ ነው እኛም በእርግጠኝነት ምለው እስራኤል ነፃ ስትወጣ እሱን እንደ ፖለቲካል ፋይተር ስላሰቡት እንደ ፕሬዚዳንት ወይም እንደ ጠቅላይ ሚኒስትር ነው ከመራ የሚከተሉት ቦታዎች ደግሞ እኛ እንሆናለን የሚል ግምት ያላቸው ናቸው ጌታችን ኢየሱስ ክርስቶስ መልስ ይሄ የእናንተ ስራ አይደለም የእናንተ ስራ ምንድን ነው መንፈስ ቅዱስ የሚባል ወደ እናንተ ይመጣል ሀይልን ትቀበላላችሁ በኢየሩሳሌም እስከ ኢየሩሳሌም ጀምረ እስከ ሳማሪያ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ ሀይል ወደ እናንተ ሲመጣ የእናንተ ስራ እስራኤልን ነፃ ማውጣት ሳይሆን አለምን በክርስቶስ ነፃ ማውጣት ነው ስለዚህ እኛ አለምን በክርስቶስ ነፃ ለማውጣት የተጠራን ሰዎች ስለሆነ ቋንቋ መንፈሳዊ ስለሆነ። ሪሊ መንፈሳዊ ያን ብለን ካሰብን የሚያስከትልና የሚከተል ጠፋ እንጂ መከተልነውመፍትው መከተል ነው እንደሱ ነው የሚከተለውና የሚያስከትለው የሚለው ላይ በኋላ እንመለስበታለን ተተኪዎቹ ጋር ግን ስላለን ባለፍ ሳምንት ምናልባት ከቤሪያ ሊደርሽፕ ኢንስቲቱት እንግዳ ርጌ ጋብዤ ነበር ፕሬዚደንቱን እና እሳቸው ሲነግሩኝ በጣም በሰፊ ጉጉት ነበረ የስልጠና ተቋሙን ያቋቋም ነው ወደ ስድስት ሰባት ክፍሎች አርገን ምክንያቱም በጣም ብዙ ልምድ ለማካፈል አቅደን ስለነበር ግን እንደጠበቅ ነው አደለም የሚል ሀሳብ አንስተዋል እና የተተኪ መሪዎች ራሳቸውን በስልጣን ራሳቸውን በስልጠና የማብቃት ጉዳይስ መነሳት አይገባውም አሁን ምን ሆነ መሰለ ፈተናው ለተቋማትም ፈተና ሆነ በዚህ በስፒሪል አመራር ለማዘጋጀት የተቋቋሙ ተቋማት ብቻ ሳይሆን ከዚህ በኋላ ለዩኒቨርሲቲዎችም ተቋማት ለዩኒቨርሲቲዎች ትልቅ ዩኒቨርሲቲዎችም ራሱ የሚቸገሩበት አንዱ ችግር ምንድን ነው አሁን በጣም ተቀይሯል ቴክኖሎጂ ሁሉንም ነገር አቅሎታል አንድ ሰው ቸርች ሳይመጣ ዘፐርፐዝ ኦፍ ስ ብሎ ከጠየቀ በአምስት ደቂቃ ምርጥ ሀያ ነጥቦችን ቁጭ ብሎ ቤቱ ያገኛል ያንንም አንብቦ አይጨርሰውም። ስልቹ ማህበረሰብ ነው ተፈጠረው ትልቅ የጀኔሬሽን ጋፕ ነው መጣው አሁን ወጣቱ ቫሎ የሚያደርገውና አንተን ኔ ቫሉ የሚናደርገው ነገር የተለያየ ነው አንዱ የኢትዮጵያ ቤተክርስቲያን ቻለንጅ ግድ ማነሳለሁ ብዬ ያረሳሁት ነገር ምንድ ነው የጀኔሬሽን ጋፕ በጣም ትልቅ አለ ድሮም ነበር የጀኔሬሽን ጋፕ የሌለበት ዘመን የለም ግን የአሁኑ በጣም ፈጣን ነው ጠዋት የነበረው ነገር ከሰዓት አታገኘው እኔ ሰሞኑን ከልጅ ጋር ሲያወራ እኔ ፌስቡክ በጣም ተጠቃሚ ነኝ አልፎ አልፎ ትንሽ ነገር ይጽፋለሁ ዘመናዊ ነኝ ብዬ አሰብኩኝ ግን ልጅ ምን እንዳለች ፌስቡክ እኮ ጊዜው አለፈ የሸባዎች ነው አለች በእኛ መካከል በእኛ ሰርክ ፌስቡክ የማይጠቀሙ መሪዎች አሉ ፌስቡክ ገጽም የሌላቸው ማለት ነው እኔ እንደው ዘመኑን ዋጀው ብዬ ነው ፌስቡክ በቀን አንድ ሁለት ጊዜ የሚጎበኘው ግን የፌስቡክም ጊዜው አልፎታል ተባለ እና ጊዜው በፍጥነት እየተቀየረ ስለሆነ ያለው የመማር ፍላጎት የማወቅ ፍላጎት ጉጉት ረከሰ ድሮ እኛ እኔ ገጠር አገልጋይ ነ ቅድም ነገር ያለ አደል የመግዛት እንኳን አቅም ስላልነበረ ግን መጽሀፍ የሚገዝ በቀበለ ውስጥ አንድ አገልጋይ ካለ ሄደን ተውሰን ከሱ አንድ ማታቆጭ ብለናል በጨርሰን በሁለተኛው ቀን እንመልስለታለን እኔ መጽሐፍ ቅዱስ ራሱ ማንበበ በጀመርኩት ተውሼ ነው መጀመሪያ መግዛት አግም ስላልነበረ ማለት ነው ከጓደኞ ተውሼ ከእነሱ በላይ አይነብ ነበር ፍላጎት ስለነበረን ማለት ነው ስልጠና ተዘጋጀ ከተባለ አንድ ቸርች ስልጠና ካዘጋጀች ያን ስልጠና ሄደን ለመማር አራት ሰዓት አምስት ሰዓት መንገድ ተጉዘን ሄደን ምንም ሳን ብለን ማስታወሻችን ይዘን እንጽፋለን አሁን ቤተክርስቲያን ስልጠና ሲታዘጋጅ ባይብል ስኮል ኮቾቻችን እኮ ተማሪም እያጣን ነው በተለያየ በየመንደሩ ዶክትሬት የሚሰጥ መጥተዋል ኦንላይን መቼ እንደተማሩ ሳናቅ እኮ ዶክተር ተብሎ መጡ ሰዎች አሉ ግን የዘመኑ ዘመኑ ቻለንጅ ስለሆነ ስልጠናው ያስፈልጋል ምንም ጥያቄ የለው ቴክኖሎጂ ስልጠናውን ይተካል ሊያግዘን ይችላል እንጂ አይተካውም ስለዚህ አንዱ ቤተክርስቲያን ልታውቁ የሚገባው ነገር አሁን ያለው የቴክኖሎጂ ፍጥነት እንዴት አርገን ነው ልናጠፋው እንችልም አሁን ሚዲያውን እንዴት አድርገን ነው መዋጀት የምንችለው የሚለውን በዚህ ውስጥ በዚህ ሲስተም ውስጥ በፍጥነት እንዲት ግንገባለን የሚለውን እንዳመራር ማሰብ አለብን ተከታዮቻችንም የሱንም መከተል መቻል ሁለት ግላዊ አንተን የሚመለከቱ ጥያቄዎች ስላንሳ ና ወደ መደምደሚያችን እንሻገር አሁን መከተል የሚል ነገር ስላነሳህልኝ ነው እና እነማንን ማን እንተከተልክ ወይስ እነማን አስከተሉ እኔ በመንገድ እግዚአብሔር ባረከኝ ሰው ነኝ አጋጣሚ እግዚአብሔር ሲፈልግ ሰው ይሰጣሃል አይደል በመጣንበት መንገድ ውስጥ በመጣሁበት መንገድ ውስጥ ብዙ ባለውለታ የሆኑ ሰዎች አሉ እግዚአብሔር ተጠቅማችሁ እግዚአብሔር ሰዎች አሉ በራበኝ ጊዜ እንጀራቸውን ያበሉኝ ሰዎች አሉ አገልግሎት በየሃስኩል ከወጣሁም በኋላ ደሞዝም አልነበረኝም እና ቤታቸው ለሶስት ዓመት ለአራት ዓመት ያስተኙ ሰዎች አሉ የተረፈው ሰው ከተረፈ ህይወታቸው አይደለም ከጉዱለታቸው ያገዙኝ ሰዎች አሉ በዚህ ውስጥ ሶስት ሰዎችን ማንሳት ፈልቃል አንደኛ አጥቢያ ቤተክርስቲያናችን ውስጥ የነበረው ሰብሳቢ ቤተክርስቲያናችን ውስጥ የነበረው ሰብሳቢ እኔ ባገለገልኩበት ጊዜ የነበረው ሰብሳቢ ብዙ መንገድ አሳይቶኛል እግዚአብሔር እሱ አሁን ገጠር ነው ያለው እኔ እዚህ ነው ያለሁት ከዛ ቀበለ እሱ አልወጣም ግን ብዙ ነገር ነው ያሳየኝ እኔ ቤተ ቤተክርስቲያን ሽማግል አልነበርኩም ሽማግሌዎችን እንዲሰበስብ ያደረገኝ ነበር ለምን እንደሚያደረግ እሱ ሰብሳቢ ሆነ ማለት ነው እስኪ ስብሰባን ተምራ ይለኝ ነበር እሱም ስመራ የሽማግሌዎችም ስብሰባ እንዲካፈል ያደረግ ነበር እዚህ እንደምደርስ አውቆ ይሁን እኔም ልዩ እግዚአብሔር ተናገረኝ ነገር አላለኝም እስሁን ድረስ እንደዚህ አይነት ልምምድ እንዳለው አላውቅም ግን የሽማግሌዎች ስብሰባ እንድካፈል አደግ ነበር ስብሰባ እንድብስ መራ ሳይ ነበር እኔም እንድመራ ያደረግኝ ነበር ማስታወቂያ ያዘጋጅና ተነስተ ዛሬ ማስታወቂያ ንተ ለቤተ ክርስቲያን ተናገር ይለኝ ነበር ከተናገርኩ በኋላም ደግሞ ይገመግምኝም ነበር እንዲህ አይባልም እንዲህ በመድረክ ቋንቋዎችም ይነግረኝ ነበር ሁለተኛው መጋቢ ላተሞ ላሊ ይባላል እሱ የኛ ጥበ ቤተክርስቲያን በአመት አንድ የመጣ ብዙ አገልጋይ አልነበረም ከነ በፊት ጥቢያችን ውስጥ በአመት አንድ የመጣ ስልጠና ይሰጠን ነበር እና እኔ ስምንተኛ ክፍል ላይ እያለው ግድም ስብ ከተጀመርኩ ዛ አካባቢ ነው አላልኩም በእርግጥ ከዛም በፊት አንዳንድ አገልግሎት የሚመስሉ ነገሮች ውስጥ ገብቻለ ኳይር ውስጥም ነበር የሆነ ነገር አስተባብር ነበር ክሊርሊ ግን እግዚአብሔር እንደጠራኝ ያወቅኩት ስምንት ያክል ተማሪ ሆ ነው በመንፈስ ቅዱስ ተሞልቼ ለወደፊት አሁን የሚኖረውን ላይፍ መኖር እንደሚችል ማለት ለጊዜን እና ዘመንን ለወንጌል ብቻ መስጠት እንደሚችል የገባኝ ጊዜ ነበር እና ያ ወጣትነትም አለ መንፈሳዊ ግለትም አለ እና ምን አደረግኩ መስል ትምህርት አቋረጥኩ በቃ ዘመኑ መጨረሻ ነው ቶሎ ቶሎ ብዬ ወንጌል መስበክ አለብን ነፍሳት መዳን አለባቸው ትምህርት ምን ያደረግልኛል የሚል ማለት ነው ማቤት አንዴ ነው የሚመጣ የሰውዬ እኛ ቸርች አንድ ሳምንት ቆይቶ ነው የሚያስተምረው በጣም እወደዋለሁ በጣም የምንወደው መንፈሳዊ አባታችን ነው ሰማይን አመታቸው ነው በወንጌል ከ በላይ ያገለገለ በጣም ሰው ነው ትምህርት እንዳቋረጥ ሲያቅ ሀባሳ ነው የምኖረው ከሀባሳ መቶ አርባ ኪሎ ሜትር ተሳፍሮ መጣ መከረኝ እንዲህ ያለኝ አንተ ብትማር የበለጠ ታገለግላል ለእግዚአብሔር ታስፈልጋል ያን ትምማሪ ማቋረጥ የለብህ ማለኝ መከረኝ ከተሳሳትኩበት መንገድ መልሶኝ አሁን ያለሁበት ቦታ እንዲሆን ከእግዚአብሔር በታች እግዚአብሔር ተጠቀመበት እግዚአብሔር ሰው ነው እና አንዱ እሱ ነው በህወቴ ሞደል አርጌ የተከተልኩት ሰው በአመራር በሌደርሽፕ ወደ አገር አቀፉ ላይ በነበርኩ ማለት በነበረው አገልግሎት ቅድም አንስቻለሁ መጋቢ ዘሬውን ደጉ በብዙ ነገር ሮል ሞደል ነው በባህሪ በእይታ የምንለያይባቸው ነገሮች አሉ ቁጭ ስንል አሁን እንደምናገረው ብቻ አይደለም በእይታ እንለያያለን። ግን በህይወት እንደ እሱ ለወጣቶች ርስክ የሚወስድ መሪ እኔ አላየሁም ሀላፍነት ወስዶ ሚያስከትልም ፍራንክሊ ደግሞ ሪኮመንድ የሚያደርግም ሀላፍነት የሚወስድ መሪ አላየሁም እኔ ለተመልካቾች ቃል እንገባለን በቀጣይ መጋቢ ዘሪውን ሲመቻቸው አንድ ቀን እየታቸውን እንዲያጋሩ እንሞክራለን ወደ ቀድም አንሳው ጥያቄ ከመሄደ በፊት ግን መካከል ላይ የተናገርከው ነገር ትንሽ ልቤን ስለያዘው ደግመን ብንነካው ለምሳሌ የመጀመሪያው የአጥቢያ የተከተልኩት ሰው ቀበሌ ነው ያለው አሁን ወደ ከፍተኛ አመራር መጥቻለው ብለህ ያነሳው ነገር ተተኪዎችን ታዲያው ከኛ ወደ ላቀ ነገር ማስኬሄድ ነው አደለ እዛ ሆኖ ፕራውድ የሚሆን ይመስለኛል በጣም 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 ነው የሚሆነው ጥሩ ምሳሌ ሊሆናል ብያሰብኩት ሰው ልንገር ባርናባስ አሁን በመጻቅዱስ ውስጥ ብዙ ጊዜ አይጠቀስም ግን ባርናባስን ሲታየው ጳውሎስን የሚያክል ሰው ወደ ለፊት ያመጣው እሱ ነው ጳውሎስ ወደ 13ት ምልክቶችን አለምን በወንጌል የደረሰ በስብከቶቻችን በየቀኑ የምናስታውሰው ሰው ነው ባርናባስ መጻቅዱስ ውስጥ ግ ብዙ ቦታ አልተጠቀሰም እና ግን ይህንን አለሚን ያነቃነቀው ትራንስፎርሜሽናል መሪ እንዲፈጠር ወደፊት እንድመጣ እድል እንዲያገኝ ሀላፍነት እና ረስክ ወስዶ ያመጣው ሰው እሱ ነው ብዙዎች እኮ በመንገዳችን ያሉ ሁን አንዱን ምሳሌ አነሳው እንጂ በእውነት በመንገዳችን የነበሩ እናቶች ምንም ያልተማሩ ቀላል አይደሉም ሚናቸው የጸለየሉን ሰዎች አይዞ ያሉ ሰዎች በመንገዳችን አንድ አይዞ ኮ ያሻግራል በመንገድ ላይ በጣም ወጣት መሪ ስትሆን ግራ በገባ ሰዓት ላይ ይሄ ጊዜ ያልፋል በርታ የሚለው አንድ በርታ የሚለው ቃል በጣም ያሻግራል ብዙ ሰዎች ኔ ለእኔ የሚነግሩኛል ባለፈው እንደዚህ ሆኘ ፓስተር አንተን አግኝቼ መንገድ ላይ በርታ አልከኝ እኔም በረታው የሚሉ ሰዎች አይቻለሁ እኔም በቤተ በርታ ብለውኝ ሰዎች በርትቻ ያውቃለሁ በተግባር ባፍ ብቻ ሳሁን ቅድም እንዳልኩ የሚበሉትን የሚለብሱትን እየቆረሱ እየሰጡን ያሳደጉን አባቶቻችን እናቶቻችን አሁን እኛ ያለንበት ቦታ አይደለም ያሉት አላማውም እኮ እሱ ነው እኛ የምናሳድጋቸው አገልጋዮች ዛሬ የምናስተምራቸው ሰዎች ሰንደስኩል ላይ የምናስተምራቸው ልጆች ህፃናት ልጆች ነገ የሀገር መሪ ናቸው ያለን አቀፍ ተጽዕኖ ፈጣሪ ይሆናሉ እነሱን በኋላ ምናቅ ያለብን አንዳንድ ሰዎች አንዳንድ መሪዎች ችግራችን ምንድን ነው ያስተማርናቸው ሰዎች ሲበልጡና ከፍ ሲሉ ምን ምንዋለን ይ እኔነኝ ብለን የትናንቱን ድካማቸው ነው እግራችን ስር ቁጭ ብለው መማራቸውን እንደ አንድ ድካም ቆጥረን አንደርማይን እናደርጋል እሱ አደገኛ አመለካከት ነው ትክክለኛ ነውነት ነው ቅድም ባትወስኑት ወጣቱ አመራር ሲመጣ ባይወስነው ምትለው አለ ወይ ስልህ እንደ ቡድን ሀላፊነት አልወስድም ብለኛል አሁን ግን እንደ ግል ብጠይቅህ ግን ራስ ብቻ አንስሎን ከራስ ሀላፊነት ወስዳለ ብዬ ተስፋ ረጋለውእና በአመራር በቆየህባቸው ዘመናት ለውሳኔ የከበደ ወይም ደግሞ ባሎ ስለኖሮ ብለ የምታስበው ነገር ነበር አለ ብዙ አለ እንግዲህ አንዳንዱ ሚዲያ ላይ ለመናገር አንዳንዱ ያስቸግራል ግን ብዙ ጊዜ ተሳስጃ ያውቃለሁ እንደ ማንኛም ሰው ተሳስጃ አውቃለ አንዱን ግን በህወት በተለይ አጥባ ቤተክርስቲያን በነበርኩ ጊዜ ቅድም የእኛም ቸርች ፍርድ ቤት ቆማ ታውቃለች ብዬ ነበር እና ያ ችግር ወደ እኛ ማጥቢያ ቤተክርስቲያን መቶ ነበር እና የዛ ግጭት ያ ግጭት እኛ ማጥቢያ በነካ ጊዜ የእኛ ቤተ ቤተክርስቲያን ተከፍሎ ነበር ሲከፈል ስህተት ነበር አንዱ በመንገደ የጸጸትበት ዲካሜ እሱ ነው ማለት በኋላ የቆምኩበት አቅጣጫ የተሳሳተ አልነበርም ግን የኔ አንዳንድ የእይታ ስተቶች ቸርችዋ እንዲትከፈል አድርጓል ምን ማስተካከ ምን አደርጋለሁ ያን ጊዜ ይቅርታ ጠይቅ በቤተ ክርስቲያንን ይቅርታ ጠይቅ ያለው ባይሆን ጥሩ ነበረ ግን በመንገዳችንና በህይወታችን ውስጥ እንደዚህ አይነት ነገርም ያጋጥመናል በዚህ አዘነ ያን ጊዜም ካለ ይቅርታ ጠይቃለሁ ትልቅ ነገር ያነሳው ያነሳኸው ይቅርታም ትልቅ ቁም ነገር ነው እና በወቅቱም ይቅርታ ጠይቅበታለሁ ብልል አንዱ የመሪ ሃላፊነት ይሄ ይመስለኛል አደል ሀላፊነትን መውሰድ ስለ ትንሽ አንሳና መውሰድ መፍራት የለብንም እንደ መሪዎች በምንሄድበት መንገድ ላይ መላክት አይደለን የእይታ ውስንነት አለብን የልምድ ውስንነት አለብን የማወቅ ውስንነት የፍላጎት አንዳንድ ጊዜ በያዝ መሆን አለ እኛ ቆመን የምናይበት መንገድ እና ሌላው የሚያይበት መንገድ የተለየ ሊሆን ይችላል ግን ያው በመንገዳችን ያጠፋ ነው ነገር እንዳጠፋ በገባን ሰት ላይ ሀላፊነት መውሰድ መቻል አለብን ብዙ ጊዜ በሀገራችን ሀላፍነት መውሰድ እንደ አቅም አነስ ይታያል ወይም ጎበዛ ለመሆን ፈሬ እንደመሆንክ ተደርጎ ይወሰዳል ግን ፈሬነት አይደለም ትልቅነት ድፍረት ራስን ማሸነፍ ይ ትልቁ ጀግንነት ራስን ማሸነፍ ነው ራሱን ያሸነፈ ሰው ነው ቅርታ የሚጠይቀው ክብር ጠቅላ ሚኒስትራችን አንድ ጊዜ በሚዲያ ቅርታ ጠይቀዋል ይሄ ትልቅነት ትልቅ ጀግንነት ራስን ማሸነፍ እና ትልልቅ ሰዎች ባለማችን ራሳቸውን ቅርታ የሚጠይቁ ሰዎች ናቸው የሆነ ጊዜ ላይ ኢትዮጵያ ብሔራዊ ቡድን አፍሪካ ዋንጫ ያለፈበት ጊዜ በዚህ ያን ጊዜ እኔ ካዝ ተመልካች አደለውም መረጃን ካዛ አባ ብ የሆነ ስተት ተፈጽሞ ነበር በዚህ ምክንያት ኢትዮጵያ ብሔራዊ ቡድኑ ተቀጣ ያ በአመራሩ መካከል ትልቅ ውዝግብ ፈጠረ እና ጋሽ ብራኑ ያን ጊዜ የፌዴሬሽኑ የስፖርት ፌዴሬሽኑ ምክትል ፕሬዚዳንቱ ነበሩ ጥፋቱ ብዙ ሰዎች ወደ እሱቸው ገፉና ይቅርታ እንዲጠይቁ ተጠየቀኝ የተባለው ነገር አላስታወስም የተናገረው በጣም ል በን ስለነካኝ ነው የተባለ ነገር በዚህ ልክ እኔ አላውቆም ግን ወንድሞች በዙሪያ ያሉ ሰዎች አንታ ጥፍትሃል ብለ ይህ ክብር ከሀገር ክብር አይበልጥም ና የኢትዮጵያን ህዝብ ይቅርታ እጠይቃለሁ አለ በህወት በጣም ማከብረው ሰው ነው የእኔ ክብር ከሀገር ክብር አይበልጥምና የኛ ክብር ከተቋም ከቤተ ክርስቲያን መታነጽ አይበልጥምና መሪዎች ባለፍንበት መንገድ ስላጠፋ ነው ነገር ይቅርታ መጠየቅ አለብን መሪዎች ስላልተፈወሰ ነው ችግራችን የሚበዛው መሪ ከተፈወሰ እግዚአብሔር ከመሪ ጎን ይቆማል ተቋሙ በመሪ ነው የሚወከለው ሀገር በመሪ ነው የምትወከለው ጠቅላይ ሚኒስትራችን የኛ የሀገራችን ተወካይ ናቸው የእሳቸው ድል የእኔ ድል ነው ምንም ሳልባል ሳልተባበር መንደር ወኜ እሳቸው ካሸነፈን የማሸንፋለሁ እና የአንድ ተቋም መሪ ካሸነፍና ከተሳከለት ተቋም ውስጥ ተቋሙ ምነካቸው ኢንፍሉንስ የሚያደርጓቸው መመና በሱ ስር ያሉ ሁሉም ድሉ የጋራ ይሆናል ስለዚህ ትልቁ ጀግንነት ራስን ማሸነፍ ነው በጣም አመሰግናለው መጋቢ ከትልቅ ሀላፊነት ላይ ነው አሁን በማለዳ ቢሮ ሳትገባ እዚህ አስኩህና የመጨረሻ ጥያቄን ላቅርብልህ አሁን በፕሬዚዳንትነት እየመራህ ነው ህብረቱም ምክትል ፕሬዚዳንትነት እየመራችግር የለም እሳቸውም ይረዱናል ስህተት ነው ብዙዎችን ለማየት እድል አለ ብያለው ቅድም አሁን ከቅርብ ጊዜ በኋላ ደግሞ ከካውንስሉ ጋር የተፈጠሩ እርቅ ስላለ በዛም ደግሞ ኔትወርኮች ውስጥ ሌሎችን ቤተ እምነቶችን ለማየት እድል ይፈጥርልል ብዬ ተስፋ አረጋለው እና ምን ተስፋ ይታያል ተስፋ አለኝ ብዙ ችግሮችን አንስተናል አንዱ ኳንስሉ ስመሰረት የነበረው ጉጉት በጣም ትልቅ ነው ሁላችንም ያው በፍጥነት እንድመሰረት የምንችለውን አድርገናል አሁን በሚዲያ የሚነገርም የማይነገርም አሁን ኳንስሉ ራሱ በጋራ መሰብሰባችን በራሱ ተስፋ ነው በጋራ ተሰብስበን እንደ ወንጌላ ማኝ አብረን የምንሰራው አጀንዳ አለን ያ ማለት ኳንስሉ አንዳንድ አጀንዳዎች ላይ ውስንነት የለው ማለት አይደለም ውስንነቱን በአምራር ደረጃ አይተው ማስተካከል አለበት በኳንስሉ ዙሪያ ተሰብስበን እንደ ወንጌል አማኝ አንድ አጀንዳ ፈጥረን አንድ እንቁም ማለት በራሱ አንድ ተስፋ ነው በሌላ በኩል ደግሞ ብዙ ያው የማየት እድል ወጣቶች አገልጋዮች እየተነሱ ነው እግዚአብሔር መስገን ብዙ ችግር ነው የምናነሳው እንጂ አሁን በሚዲያም እውነት ለመናገር እግዚአብሔር ቃል በቅንነት የሚያገለግሉ ጊዜያቸውን ሰጥቶ እግዚአብሔር ክብር የሚገልጡ እግዚአብሔር የሚጠቀምባቸው ከኛ በኋላ ብዙ መሪዎች ኤነርጄቲክ መሪዎች እየተነሱ ነው ለውጥም እያመጡ ነው በሀገር ደረጃ ተጽዕኖ እያመጡ ነው ን አንዳንድ ጊዜ እኛ ፈል ያደረግንበት አቅጣጫ ላይም ራሱ በጥንካሬ ተገልጠው እየመጡ ነው እና ተስፋ አለኝ ባዶ ተስፋ ግን እንዳይሆን በተቻለ መጠን በትጋት ተታከለ እንዲሆን ይመኛለሁ በጣም አመሰግናለሁ መጋቢ ሰንበቶ ከውድ ጊዜ ላይ መተ ይህንን የመሰሉ ሀሳቦችን ስላካፈልክን ተተኪ አመራርን አስመልክቶ ተተኪዎቹ ምትክ የሚያስፈልጋቸው መሪዎችም ይሄ እይታ ቢኖራቸው የሚለውን የአንተን እይታ ስላጋራህን ና በመጨረሻ የምትለን ነገር ካለ መድረኩ ለአንተ ላመቻች እግዚአብሔር አምላካችን የተመሰገነ ይሆነ ይንን ክሌሲያ ሚዲያ እግዚአብሔር በተለይ የመሪዎችን እይታ ቤተክርስቲያንን ለማገልገል እንድንጠቀም ይህንን ፕላትፎርም እግዚአብሔር ስለሰጠን እግዚአብሔርን እናመሰግናለን ወንድማችን አብይን ለረጅም ጊዜ አውቀዋል ቱራን ቤተክርስቲያን መሪ በነበርኩም ጊዜ አብረን ሰርተናል በተቻለ መጠን እንደዚህ አይነት አገልግሎቶች መደገፍ አለባቸው ቤተክርስቲያን አገልግሎቶች ናቸው ቤተክርስቲያንን ያግዛሉ እንደዚህ በሚዲያ ዘመኑ የባጀ አገልግሎት እንዲሆን በተቻለ መጠን የሚያግዝ አጋዥ አገልግሎት ነው ብዬ ስለማስብ ይህ ሚዲያ በተቻለ መጠን የሚያግዙ አካላት በሙያቸውም በገንዘባቸውም የሚያግዙ ሊያግዙ ይገባሉ ይላለሁ ተስፋ ግን አለን እንደ ኢትዮጵያ ቤተክርስቲያን ተስፋ መቁረጥ የለብን ምክንያቱም ቤተክርስቲያን የክርስቶስ ናት ንጽህት ናት እንደ አካሉ ተስፋ አንቆርጥም ጌታችን ኢየሱስ ክርስቶስ ልመጣ ነው ስለዚህ መሪዎች በተቻለ መጠን ብዙ ሀላፍነት በእኛ ላይ ነው ያለው ማክስዌል ሲናገር ሁሉም ነገር በመሪ ላይ ይወድቃል ይላል የአንድ ተቋም እድገትን የአንድ ተቋም ውድቀትም የመሪ ውድቀት ነው የመሪውም እድገት ነው ስለዚህ በተቻለ መጠን እኛ እንደ መሪዎች እግዚአብሔር በሰጠን ልክ ሁሉን የምንቀይር አይደለም ልናደርግ ደግሞ እግዚአብሔር የሰጠን እድል አውቀን ልፋይን አድርገን ያንን መጠቀመቻል አለብን ሰሞኑን መጽሐፍ አስተር ምዕራፍ አራትን ቁጥር 14ን ዛንብ ነበር መርደኪዎስ ስለ አስተር ያለው ለዚህን ጊዜ ይሆናል ምናልባት እግዚአብሔር በዛ ቦታ ያስቀመጠሽ የሚለው ማለት የት ቦታ ነው እግዚአብሔር ያስቀመጠን በዚህ ጊዜ አስተር እኮ ተስፋ በቆረጠች ጊዜ ነው የዚህ ጊዜ ማን ያውቃል እግዚአብሔር መት መንግስት ያስገባሽ ለዚሁ ይሆናል ግን ይህንን እድል ሚስ ካደረግሽ እግዚአብሔር እኛን ያድንናል አንቺ ግን አትድኝ እድልሽን ሚስ ታደርግ ያለሽ አላት ከዛ በኋላ ነው ወስና አዋጅ የሚያስቀይር ውሳኔ ውስጥ የገባቸው ያለንበት ቦታ ማን ያውቀዋል እግዚአብሔር አሁን በዙሪያችን ያለው ችግር በእኛ ልፈታ ሊሆን ይችላል ያስባል ወዳቸዋለ በጣም አመሰግናል ፓስተር ዩኒቨርስቲ ተከታተሉ የቆያችሁት እይታ የተሰኘውን መራ ግብራችን ነው እይታ በምግቢያ ላይ እንደነገርኳችሁ ዘወትር እውድ ምሽት ሁለት ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ልዩ መራ ግብር ነው መራ ግብሩ በአግር አቀፍ በቤተክርስቲያንና በማህበራዊ መሰል ጉዳዮች ላይ ትኩረት አድርጎ በመሪዎች ጋር የሚተላለፍ የመሪዎችን እይታ የሚዳስስ መራህ ግብር ነው በዛሬ ቆይታችን እንደተጠቀማችሁ እንደተባረካችሁበት ለየት ያለ እይታ እንዳገኛችሁ ተስፋ አደርጋለሁ የዛሬ እንግዳይ መጋቢ ሰንበቶ ባሼ በኢትዮጵያ ወንጌላን ቤተክርስቲያናት ህብረት በምክትል ፕሬዚዳንትነት እያገለገሉ ሲሆን እንዲሁም ደግሞ በኢትዮጵያ ህይወት ብርሃን ቤተክርስቲያን የልማት ድርጅት ላይ በቦርድ ሰብሳቢነት እያገለገሉ ናቸው የእሳቸውን እይታ ተመልክታችሁ እይታዎች እንዳገኛችሁ ተስፋ አደርጋለሁ ሀሳብ ካላችሁ የተለየታ ካላችሁ ኮሜንት መስጫው ላይ ስክሪኑ ላይ ያለውን አድራሻ በመጠቀም ልታጋሩ ትችላላችሁ በቀጣይ ከሌላ እንግዳ ጋር አብሬያችሁ ሆናለሁ የዛሬውን የእይታ መራ ግብር አዘጋጅ ያቀርብኩላችሁ አደለ ክያኔ መልካም ጊዜ